ታህሳስ 24 2015 ዓ.ም ምረት ለተሰኙ እንደምን አድራችኋል የተወደዳችሁ ተመልካቾቻችን ይህ የኢትዮጵያ ቴሌቪዥን ነው ጤና ይስጥልኝ ኢትዮጵያ ተጀመረ በድጋሚ ጤና ይስጥልኝ እንዴት አድራችኋል የሰኙ ጧት ጤና ይስጥልኝ ኢትዮጵያን ማህሌት ታደለና አንተ ደግፈ ያሰናክራችሁ ዳይሬክተራችን ገዛኸኝ ለዚሁም መላሽ ስሪ ባለማከኛ ጋር ናቸው እናንተም በእያላችሁበት እስከ ቻላችሁ ሰዓት ድረስ አብራችሁን ተሆኑ ዘንድ ያክብሮት ግብዣችን ነው የተለያዩ ርዕሰ ጉዳዮችን ይዘናል እንግዶችን ጋብዘን ትንታኔ የምንጠይቅባቸው ሳምንቱ በታሪኩም የውጭ ዜናም የቢዝነስም ሁሉም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ ዋና ዋናዎችን አስተዋውቅ ቀዳሚው እንግዳ ጋብዘን ቆይታ የምናደርግበት ጉዳይ በኢትዮጵያ ህብረተሰብ ጤና አገልግሎት ተደራሽነትን ለማጎልበት የማህበረሰብ አቀፍ የጤና መድህን ትግበራ ላለፉት 10 ዓመታት እየተከናወነ እንደሚገኝ ስለመገለጹ ጤና ይስጥልን ተመልካቾቻችን ለጤና ይስጥልኝ ኢትዮጵያ አጫጭር መረጃዎቻችን ይዘንላችሁ ቀርበናል ከመረጃዎቹ ጋር ሪሳሎፒዮ ነኝ አብራችሁን ቆዩ ግጭቶችና አለመግባባቶች ሲፈጠሩ በሰላም እንዲፈቱ የሃይማኖት አባቶችና የሀገር ሽማግሌዎች ሚናቸው እንዲወጡ ተጠየቀ በኢትዮጵያ ካቶሊካዊት ቤተክርስቲያንና በክልሉ ሰላምና ደህንነት የተዘጋጀ የሃይማኖት አባቶችና የሀገር ሽማግሌዎች ለሰላም ግንባታ ያላቸው ሚና ላይ ያተኮረ የሰላም ውይይት በጎንደር ከተማ እየተካሄደ ነው የአማራ ክልል ሰላምና ደህንነት ቢሮ አላፊ ደሳለኝ ጣሳው በቅርቡ በማከላዊና ምዕራብ ጎንደር ዞን ታጥቀው ሲንቀሳቀሱ የነበሩ 437 ታጣቂዎች ወደ ህዝቡ እንዲቀላቀሉና የምረትና የይቅርታ ተጠቃሚ እንዲሆኑ የሰሩት ስራ የሚመሰገን ነው ብሏል። በውይይቱ የተሳተፉ የሃይማኖት አባቶችና የሀገር ሽማግሌዎችም ለሀገር አንድነትና ለህዝብ ሰላም ሁሉም የሃይማኖት አባትና የሀገር ሽማግሌዎች ችግሮች እንዳይከሰቱ ህዝቡን በማስተማር ችግሮች ሲከሰቱ ደግሞ በሰላማዊ መንገድ እንዲፈቱ የማይተካ ሚናቸውን ሊወጡ እንደሚገባ ተጠቁሟል። በጂንካ ዩኒቨርሲቲ በአካባቢው ያሉ የተፈጥሮ ጸጋዎችን ለማህበረሰብ ጥቅም እንዲውሉ የጀመራቸውን የምርምር ስራዎች አጠናክሮ እንዲቀጥል የዩኒቨርሲቲው ስራ አመራር ቦርድ ገለጸ። ዩኒቨርሲቲው በዳሰነች ወረዳ ሎቤት ቀበሌ በ16 ሄክታር መሬት ላይ ቀቀባ የተሰኘ የተሻሻለ የስንዴ ዝርያን የማብዛት ስራን የባህልና ስፖርት ሚኒስትርና የጂንካ ዩኒቨርሲቲ የቦርድ ሰብሳቢ አቶ ቀጀላ መርዳሳ አስጀምሯል። ሚኒስትሩ በዚህ ወቅት ዩኒቨርሲቲው ከመማር ማስተማር ስራው ጎን ለጎን የአካባቢውን አርሶና አርብቶ አደሮች ተጠቃሚ ለማድረግ እያደረገ ያለውን ጥረት የሚበረታታ መሆኑን ተናግሯል። ጂንካ ዩኒቨርሲቲ በሚሰራቸው ችግር ፈቺ የጥናትና ምርምር ስራዎች እነዚህን የአካባቢው ሀብት በማልማት የህብረተሰቡን ህይወት ለመቀየርና ኢኮኖሚን ለማሳደግ የጀመራቸውን ስራዎች ማጠናከር እንዳለበትም ገልጿል። የጂንካ ዩኒቨርሲቲ ፕሬዝዳንት ዶክተር ኩሴ ጉደሼ ዩኒቨርሲቲው የተቋቋመው ጥቂት ዓመታት ቢሆነውም በእነዚህ ጊዜያት ዘርፈ ብዙ ስራዎችን እያከናወነ ነው ብሏል። ዩኒቨርሲቲው በ2030 ዓመተ ምህረት በሀገሪቱ ከሚገኙ ምርጥ 5 ዩኒቨርሲቲዎች አንዱ ለማድረግ ታቅዶ እየተሰራ መሆኑም ተጠቁሟል። ዋጋ ያለ አግባብ በመጨመር የዋጋ ንረት የሚያስከትሉ ነጋዴዎችን ክትትልና ቁጥጥር እያደረገ መሆኑን የአዲስ አበባ ከተማ አስተዳደር ገለጸ። በአዲስ አበባ ከተማ በሁሉም ክፍለ ከተሞች የእሁድ ገበያ በስፋት ለህብረተሰቡ የተለያዩ አቅርቦቶችን ሲገበያይ ውሏል። የእሁድ ገበያ ከውትሮ በተለየ መልኩ የተለያዩ የግብርና ኢንዱስትሪ ምርቶችና ለበዓል የሚያስፈልጉ አቅርቦቶች በተመጣጣኝ ዋጋ ለሸማቹ ቀርበውለታል።
ከዚህ በተጨማሪ በተለያዩ ክፍለ ከተሞች መጪው የገና በዓልን ምክንያት በማድረግ የገበያ መረጋጋትንና የሸማቹን ማህበረሰብ እንግልት ለመቀነስ ያስችል ዘንድ እስከ በዓሉ ዋዜማ የሚቆይ የንግድ ባዛርም እየተዘጋጀ ይገኛል። ከውጭ በእንድ ኒው ዴሊ እና በአካባቢው ነዳጅና ከሰል ያሉ የአካባቢ አየር በካዮች መጠቀም እንደማይቻል የሀገሪቱ መንግስት አስታወቀ። ዓለም አቀፍ ባለም ላይ በከፍተኛ ደረጃ ከተባሉ ከተሞች ውስጥ አንዷ በሆነችው ኒው ዴሊ የተሰኘው እርምጃ የተበከለውን አየር ለማስተካከል ነው ተብሏል። በርካቶች ግን ይህ ውሳኔ የንግድ እንቅስቃሴውንም ሆነ በሺዎች የሚቆጠሩ ሰዎች ህይወት ሊጎዳ ይችላል የሚል ስጋት አድሮባቸዋል። ሌላ አማራጭን ለመጠቀምም ከፍተኛ ወጪን የሚጠይቅ በመሆኑ መንግስት ድጋፍ እንደሚያደርግም ጠይቋል። ዘገባው የአልጀዚራ ነው። ተመልካቾቻችን ለሰዓቱ ያዝናቸውን መረጃዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። ሰላም ወደ እናንተ መልሻለሁ። እናመሰግናለን። 2 ሰዓት ላይ ተመልሰን እንገናኛለን። ተመልሰናል። ጣናስ ኢትዮጵያ እንደቀጠለ ነው። ወደ ሳይበር ሚዲያ መሰረታችን ከማለፋችን በፊት እኛም ያየናቸው ጉዳዮች በተለይ ማሂ የ2022 በአውሮፓ ነው ቁጥጥር ማለት ነው። ትናንትና 2023 ገባና ምን አሳለፈ ያን አመት? ጥሩ መጥፎ ነገር አለማችን አስተናግዳለች በአውሮፓ መሰረታችን እየታ ማለት ነው። እና ምን ነበሩ የሚለው ነገር እኔ እየተመለከተን ነበር በተለይ ዋንኛው ጉዳይ ብለው እነሱ ቁጥር 1 ብለው ያስቀመጡት የሩሲያና የዩክሬንን ጦርነት ነበር። በ2022 ከተከሰቱ አበይት ጉዳዮች መካከል ቁጥር 1 ያዘው የተለያዩ ዌብሳይቶች ላይ የተለያዩ ድረገጾች ላይ ሲመለከት እነሱ ነበር የዩክሬን። እነሱ አውሮፓውያን ነው የሚሉት የሩሲያ የዩክሬንን መውረር ይሉታል። ይሄ የነሱ የሚሰጡት ትርጉም ነው። ብቻ ግን እሱ ጉዳይ ነበር። ሌሎች ብዙ ጉዳዮችም ተከስተው ነበር። እንደምታስታውሰው የዓለም የምግብም ሆነ የሸቀጦች ዋጋ በከፍተኛ ሁኔታ የጨመረበት አመት ነበር 2022። የኛንም ሀገር ጨምሮ ከፍተኛ የዋጋ ንረት በተለያዩ ነገሮች ላይ ተከስቷል። የእንግሊዟ ንግስት ኤልሳቤት ሁለተኛ ህልፈትም ታስታውሳለ። ሌሎች ጉዳዮችም ነበር። እሱ ከተነሳ የእንግሊዟን የሺንዞ አቤስ መገደል የጃፓን ጠቅላይ ሚኒስትር ፐርሰናሊ በጣም ወዳቸው ነበር ማለት ደስ የሚል ግሬስፉል መብራት የጠፋ እንደዚህ ላንድ ለተወሰነ ደቂቃ ሲጠፋ ምናምን ወጥተው ይቅርታ የሚጠይቁበት ወይም ደግሞ የኤነርጂ ሚኒስትሩ ወጥተው ህዝቡን በይፋ ይቅርታ ለሆነ ደቂቃ መብራት ተቆርጦ ገብቷል። በቃ እንዲህ አይነት መሪ ያው ለህዝብ ሪስፖንሲብል እንዲህ አይነት መሪዎች ደስ ይላል። ወይም ደግሞ ሰዋዊ የሆኑ ጠቅላይ ሚኒስትሮች ወደ ሰው በጣም ይቀርቡና አንድ መናኛ ሲግባ በማይባል ሰው ለሙከራ በተኮሰው ነገር እሱ እንዳለው ማለት ነው። አሳዛኝ ነበር። አሳዛኝ ግድያ ነበር። የእንግሊዟ ብቻ ሳይሆን የጃፓን ጠቅላይ ሚኒስትር ሞት በጣም የአውሮፓውያኑ ያኛውን ጎላ አድርገው ይመለከቱታል። እንግዲህ አንተ ደግሞ ይሄንን አነሳ። የዓለም የሙቀት መጨመርም ሌላኛው ጉዳይ ነበር። በርካታ የድርቅም ጎርፍም ሲከሰት ነበር በ2022። በዚህ በአየር ንብረት ለውጥ ምክንያት ከፍተኛ ጉዳት የደረሰበት አመትም ነበር። አዎ አሁን ደግሞ በረዶ ሊገላቸው ነው። አዎ ብርድ ደግሞ መጥቷል። አሁን ይሄም የአየር ንብረት ለውጡ ተጽዕኖ ነው። አዎ መኪናውስ ሞተው እየተገኙ ያሉ ብዙ ሰዎች አሉ አሜሪካ አውስትራሊያ ውስጥ እና ፊንላንድ በተለይ እንደዚህ ስካንዲኔቪያን ካንትሪ በጣም በረዶ ግግር ብሎ የሚውል የሚያድርበት ላይ ብዙ አስክሬን ከመኪናው ሲወጣ እንደሆነ ያሳያል። እነዚህና ሌሎች ጉዳዮችን 22 በ2022 በእንደ አውሮፓውያን አቆጣጠር ወይም እንደ ምዕራባውያን አቆጣጠር አለማችን አስተናግዳ አለፈች። ላሉታና እዚህ ነው ምን ጉዳዮች ጨረሳችሁ በእያለኝ ነው እንዴት ነው ያለው? ብዙ ናቸው በዚህ እንደየሀገሩ እንደየአህጉሩ እንደየህዝቡ ይለያያሉና አንደኛው ጉዳይ ነው። በኋላ መለስበታል። አሁን ከሀገር ውስጥ እንጀምር። በኢትዮጵያ ውስጥ ከሚገኙ 27 ፓርኮች አንደኛው ባቢሌ የዚሆን መጠለያ ይባላል። እዚህ የዚሆን መጠለያ የተመሰረተው ወደ 50 አመት አስቆጥሯል። ሲመሰረት ወደ 500 ወደ 600 የሚጠጉ ዞኖች ነበሩ። አሁን ግማሽ 320 ናቸው የቀሩትና ሰሞኑን በዚህ ባቢሌ የዚሆን መጠለያ እንግዲህ ኤልሞሌ ነው የሚባለው የዚሆን ልጅ እና ከእናቷ ከመንጋው ተለይታ አራት ቀን ድረስ ጡት ሳጠባ ወተት ሳታገኝ እዛው ፓርኩን በሚጠብቁ የህብረተሰብ ክፍሎች
رينجرز نعمل واتجاهون اللبسون اللي لبسوا بس تكاني بكون غزة أدرجو بكبابي وندي ما ما يهون ألتها وكم قدي وثت يا تطوات عارف كان خبوي إيش بوهلا وثت إنه ما ما يلكم قدي آه سيادة تطوات يتهيأ أو فوتو تملك تطلع شونا عارف كان درس هو ثان أقويته من اللي سو كزهون من جوايم كان ناتو عند تجارنا يا أدرجوال أهون نزي من نزي باركوش زوريانا وست ميسرو سووتش من هكل تلك آلاف النت ندل باتجونا ين آلاف النت هاتجون ببكات يهتو أمراتجون بدن بسايل بتلاي بتلاي إيه عندن إنساسات هوت متارك بتشام سايون بزي إيه بارك ندميو سي مسارات ودا سبعة تشي متاجا سكوير كيلومتر صفات نبر أهون بقوت سفرة بقوت أدن أما كانت بكافي منوري بسبب كفلوش يا راساتشونو ما أكلوا باركو بينورنا سفرة يا درجو وعندنا متنوك عند سؤال ولتنيا بزي ما كلي نور ينبرو يزون متنم وده سدس متو نبر كام سامات وفيتنا ميلو يا يتوب يا درون سات بقى بالسلطة أهون وده سوس متو هيانا يدرسود وطرحتو إيه تمنا من بالب بسات نزيه يزون علم ولي نزيهون قلقلن هي وطلع متهدق إذا كابلا إذا مثلا ليه لو سووج ميادر قوتن ترت ما هبر سبو منجستم كللوم بدم ليه قوتي قبل የሚልም የተለያየ ማህበራዊ ሚዲያ አካባቢ የተነሱ ይገኛሉ በተለይ በተለይ ያው እነዚህ ፓርኮች እነዚህ ማከላት መኖራቸው ዋናው ትልቁ ጠቀሜታው እዛ አካባቢ ያለው ማህበረሰብ ሲኖር ጎብኝ ቢመጣ ጎብኝ ቢመጣው እዛ አካባቢ ያሉ ማህበራዊ አገልግሎት መስጫ ተቋማት ስትከፍቱም ምታገኙሱ ነው ከፍሎ ነው የሚገባው ስለዚህ በዛ ህይወትን ከመጠበቅ ማንጻር ትልቅ ፋይዳ ነው ያለውና እኚህ ጣባቂዎች ወይም ደሞ ሬንጀሮች የሰሯቸው ስራዎች በጣም በጎናቸው ለሌሎች አካባቢዎችም በተለይ አሁን በዛ ፓርኮች አካባቢ የሚገኙ መንገዶች ሰዎች መኪናዎች ተሽከርካሪዎች ሲያልፉ ጥንቃቄ ያለ ማድረግ ነገር ህይወታቸውን አደጋ ውስጥ የመጣል ነገር ሲሞቱን በደንብ እናያልና ይሄ ትልቅ አስተማሪ ብዙዎችም ማህበራዊ ሚዲያ አካባቢ እነዚህ መሰል ስራዎች ተጠናክሮ ይቀጥሉ ለምን ሐሳቦች ያነሱበት ነው ቀዳሚ ከፍላሉ በነገር ላይ ሬንጀሮች የፓርኮችን የሚጠብቁ ሰዎች እስከ ህይወት درس نو واقع میکافلوت بزودش آن هگوت آدن میکنن باچو پارکوچ آلوا ایران سه وقتن سه ساعتن لامادن به میمکروبت نسب میکلا کلوبت کیزی بعد لفوتامتات یه موتو رنجروش آه هگوت آدن یوت میکنند یوت آچه لف رنجروش چلونه برونا بزودیال تنگر لاتونه گرگنی تو بیم بزهایی و اتحاب تو آلمه دبک بلو واقع یکافلوی آلو سه وقتن من دهونو لی تاوقی قبل بیاس بالو نی تکل ولتی ناو بزیه دیس واسه منون عندي تماري تمرت بيتها برا كبابي تربو وش بلو لنبرو عند أزونت مسوان مساك أون كفتة ستة غرسة شونا مش الرشام بق علت أجب وسلو ويم دمو ويم ما تسيش شجرة شيء مثل علت وكم يتوصل كه غرسة شبه هلا ويرفضوا بات يوم علت وكم كنا مساك أو ستة ستير مياساي تنقصك أش مثل سمون تلقوان إهم بمهرجان ميديا تدك أمي هزند من نجا جرنبر ይችልጅ የሰራቸው ድርጊት ለብዙ ተማሪዎች ለብዙ ሰዎች ባለን አቅም ባለን ዕውቀት ባለን ሀብት ለሌላቸው ሰዎች መቆም እንደምንችል በጎ ነገር ለመስራት በጎ ነገር ማሰብ ብቻ በቂ እንደሆነ በደንብ የሚያሳይ ነው እንግዲህ እንደምታውቁት አዲስ አበባ ከ300 ሺህ በላይ ተማሪዎችን ስኩል ፊዲንግ ፕሮግራም በሚል የአዲስ አበባ ከተማ አስተዳደር በጀት መድቦ ተማሪዎችን ከትምህርት ገበታቸው እንዳይቀሩ በትምህርታቸው ደካማ እንዳይሆኑ እንዳይደግሙ ሌላ ህይወት ውስጥም እንዳይገቡ በሚል ምገባ ያደረጋል እቺ ልጅ ግን ከቤት የተቋጠረላትን ምግብ ወደ ትምህርት ቤት የገባች ይሁን ትምህርት ቤት ተመራ የወጣች ይሁን አልታወቀም ግን ሌሎች ተማሪዎችም ሲያልፉ በደንብ ይታያል ለታይታ አለመሆኑ በደንብ የሚያሳየው እንግዲህ ጀርባውን አሳይታ ነው ምግቡን የምታጎርሰው ነው ከጀርባው ሰው በቃ ድርጊቱ በጣም ስቦት ነው የቀረጸው አዎ ድርጊቱ በጣም ስቦት እንግዲህ ወይ ዳር ሆኖ ነውና ይሄን ምስል ደግሞ መጀመሪያ ልጅቱ አላየችው መቀረጿን ሁሉ አታቀ ኦፎርሳ በኋላ ነው የሷ እህት ነው ያየችው ተቀርጾ ሶሻል ሚዲያ ላይ ሲቀባበሉትና ያንዲት ተማሪ በዚህ በጨቅላ እድሜዋ እንግዲህ እንደዚህ መሰል በጎ ስራ ማሰብ እንደዚህ መስራት ምናክል የቤተሰብ ውጤት እኮ ሰዎች ለሰዎች ሰዎች ለሰዎች መዳኒት ናቸው መፍቴ ናቸው የሚለውን በደንብ የሚያሳይ ነው የቤተሰብ ውጤት ነው ቢያብስባል ያስተዳደግ ውጤት ነው እንደ ማህበረሰብ እንዲህ መሰል በጎ ማሰብ ምናክል ገንቢ እንደሆነ ትንሽ ይነካል ማህበራዊ ሚዲያ አካባቢ ያሉ ኮሜንቶችም አሁን ብዙ ሆኖ አይደለምኩ አንተ ካለህ ነገር ለሌላው ለመስጠት ቢያንስ ትንሽ ካለ አንድ ብር ካለ 50 ሳንቲም እንደማለት ነው ና የልጅቷ ድርጊት ብዙዎች ወደውላታ ማህበራዊ ሚዲያ አካባቢ
አንዳንዶቹ እንደ ሞባይል እንሻልማት አለን አንዳንዶቹ ትንሽ ፈን ያደርጋል እቻውን ገና ታዳጊናች እየተማረች ነው በቃ እሷን ማግባት እንፈልጋለሁ ሚሉም አሉ በጎነቷ ማርበት ማርበት በጎነቷን በማየት ይሚሉም አሉ ልጅቷ ድርጊት ግን ለብዙዎቻችን ትልቅ ትምህርት ነው በሚል ብዙዎች ያነሱት ይገኛሉ የሚለው ለማንሳት ነው ሶስተኛው ቀደም እናንተ ያነሳችሁት እንግዲህ የፈረንጆች 2023 ከመቀበላችሁ በፊት 2022 እንዴት አለፈ በሚል በርካታ ለማቀፍ መገናኛ ብዙን ብዙ ነገር ያወጡ ይገኛሉ እንዴት አለፈ አመቱ በተለይ አንደኛ የዘንድሮ 2022 ዓመተ ምህረት የዓለም ህዝብ ከ7 ቢሊዮን ወደ 8 ቢሊዮን እየተጠቀበት ነው እንግዲህ እንደምትመለከቱት የዓለም ህዝብ ቁጥር በየጊዜው እየጨመረ ከ7 ወደ 8 ለማደግም 11 አመታት እንደፈጀ ነው አሁን 2011 አካባቢ ነበር 7 ቢሊዮን የነበረው አሁን 2022 ነው 8 ቢሊዮን የደረሰበት ባለፈው ወር አካባቢ የተገለጸው በኢትዮጵያም ባለፉት 2 አመታት የነበረው ዓለም አግባባት የነበረው ግጭት በሰላማዊ መፍቴ በአፍሪካ ህብረት አደራዳሪነት ሰላማዊ መፍቴ በውይይት በንግግር ለመፍታት የሰላም ስምምነት የደረሰበት አርጀንቲናም እንግዲህ ኳታር የዓለም ዋንጫ ለሶስተኛ ጊዜ በሌኖል መሲ መሪነት የዓለም ዋንጫ ያሸነፈችበት ትልቅ በእግር ኳሱ ትልቁ ድግስ በየአራት አመቱ የሚዘጋጀው የዓለም ዋንጫም ኳታር አስተናጋጅነት በደንብ መካሄዱ እንግዲህ አፍሪካን በመወከልም በዓለም ዋንጫው የተሳተፈች ሞሮኮ ትልቅ አፍሪካ በዓለም ዋንጫው ትልቋ ውጤት በተለይ እስከ ግማሽ ፍጻሜ የደረሰችበት ይሄም በዓለም አቀፍ መገናኛ ብዙሃን መነጋገሪያ ነበር ነው ወደ ሀገራቸው ሲገቡም እንደምትመለከቱት የጀግና አቀባበል ነው የተደረገላቸው የሞሮኮ ብሔራዊ ቡድን ተጫዋቾችና በተለይ ከዚህ ቀደም በተደጋጋሚ እንዳነሳ ነው አሰልጣኙ በሶስት ወር ቆይታው ነበር እነዛ ልጆች ሄዶ እስከ ግማሽ ፍጻሜ መድረስ ቻለው ከአየር ንብረት ለውጥ ጋር በተገናኘም ቀደም እናንተ ለማሳት መከራቸዋል የአየር ንብረት ለውጥ ዳ ሀብታም ሳሂል ብዙ ሁሉንም ሀገራት ገፈት እየቀመሱ መሆኑን በተለይ ከኢትዮጵያ ከአፍሪካ ብንጀምር ምስራቅ አፍሪካ የአፍሪካ ቀንድ አካባቢ ባለፉት 40 አመታት ተከስቶ የማይታወቅ ይሄ 3 የክረምት አመታት እንዳለ ነው የተቀላቀሉት ብዙ ግመሎች ብዙ ፍየሎች የሞቱበት አካባቢው ከፍተኛ የሆነ ድርቅ የተከሰተበትና የዓለም ህዝብም በተለይ ከኮቪድ ስርጭት ጋር በተገናኘም የኮሮና የሩሲያና ዩክሬን ግጭትም ያለም የምግብ ዋጋን በከፍተኛ ሁኔታ ያናረበት እንደየሀገራቱ ቀደም እናንተ እንዳላችሁትም ይላያሉ የኛ ነው የሚሏቸው ርዕሰ ጉዳዮቹ በየራሳቸው ያወጧቸው ይገኛሉ አመቱ ግን በተለይ ከኢትዮጵያ አንጻር ካየው ለሁለት አመት የነበረው አለመግባባት በሰላም መፍቴ በተለይ የአፍሪካ ህብረትም አፍሪካዊ ችግሮችን በአፍሪካዊ መፍቴ በሚል የሚለው መርህ ተግባራዊ በማድረግ ጅምር ውጤቶችን ማሳየት ጀመረበት በሚልም አንዳንድ ጽሑፎችም ይወጡ ያሉበት ወንይታ በደንብ እንመለከታለን። ፊልም 2023 ሰርስ ነው አይደለም? ወንድዋዜ ሆነ ነው አይደለም? ትልቁ የእግር ኳስ ኳክት ይሄ ነው። ሌላኛው ነው 2023ን ቅዳሜ በተለያዩ የዓለም ከተሞች በደመቀ ሁኔታ ነበር ሲከበር የነበረው። አራተኛው ጉዳይ እንደምትመለከቱት ብዙ ከኤሲያ እስከ አውሮፓ እስከ አፍሪካ ብዙ ከተሞች በተለይ ባለፉት ከ2019 ጀምሮ እንደዚህ ትላልቅ በዓላት አመት ባል ጀምሮ ስብሰባዎች ስልጣናዎችም መሰባሰብም አይቻልም ነበር የኮቪድ ስርጭት በጣም እንግስካሴዎችን ስብሰባዎችን ገድቦ ነበር በዚህ ታፍኖ የነበረው ህብረተሰቡም አደባባይ በመውጣት በተለያዩ ርችቶችን በመተኮስ ኮንሰርቶችን በመታደም የተለያዩ ይሄ የላይት እንግዲህ እንግዲህ የርችት ተኩስ ለጥለው ትችላልና በብዙ ከተሞች የነበረው ውድድር ይመስልም ነበር በተለይ ይሄ ከዱባይ ጀምሮ ስትመለከቱ ሀገራት በብዙ ሀገራት በደማቅ ሁኔታ ነው የተከበረው አሁን ዱባይ የምትመለከቱት ትልቁ ህንጻ ካውንትዳውን ሲኤንኤን ላይቭ ሲያስተላልፈው ነበር ይሄን እና አንዳንዴ የአመት በዓል ዝግጅቶች ብዙ ጊዜ ትልቅ ትርጉም አላቸው በተለይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዥ እንዶም ፕሬዝዳንት ሳልወርቅ ዘውዴን በትላንትናው ለት መልእክት አስተላልፈና ምናጎ ተረጅ ያሏት ነገር ትንሽ ለብዙዎቻችን ትምህርት ነች አንደኛ ህይወታችን ሁለተኛው ቤታችን ሶስተኛ ዓለማችን ሰላም የሰፈነበት እንዲሆን ሁላችንም እንትጋ የሚል መልእክት ያሳልፈት አንደኛ ህይወታችን እያንዳንዱ ሰው ህይወቱ ሰላማዊ እንዲሆን ሁለተኛ ቤታችን ሶስተኛ ደግሞ ዓለማችን ሰላም የሰፈነባት እንድትሆን ሁላችንም በዚህ አመት መትጋት መልፋት አለብን የሚል መልእክት አስተላልፏል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዥ በተመሳሳይ ፕሬዝዳንት ሳልወርቅ ዘውዴም በትላንትናው አመቱን አዲስ አመቱን የሚያከብሩ የተለያዩ ዓለማችን ክፍሎች የሰላም የብልጽግና ይሁንላችሁ በሚል በእንግሊዝኛም በፈረንሳይኛም ያው ፈረንሳይኛ ጎበዝ ናቸው ተጣቃላችሁ እና እርስዎ ነው ያስተላልፉት እስቲ
የኒውዮርክ ታይምስ ስኩዌር ላይ የነበረው የአመት በዓል አከባበር ሂደት ምን ይመስል ነበር የሚለውን ዳይሬክተራችን ቀጣዩን ተንቀሳቃሽ ምስል ጋብዘን ምን ይመስላል በሚል ያነበበቻቸውን ከተለያዩ መጻፍት አሳታሚ ድርጅቶች እየተቀበለች ነው። በቀጣይስ ምን አስፋቸዋል በሚል ነው ጥያቄ የጠየቀችው። እኔም ለዛሬ ያሉኝ መረጃዎች እነዚህ ናቸው። አንቲሽና ማህሌት አመሰግናለሁ። በጣም ተመልሰናል ተመልካቾቻችን፣ ጤና ይስጥልኝ። ኢትዮጵያ ላይ ናችሁ፣ አብራችሁን ስለሆናችሁ እናመሰግናለን። አሁን ደግሞ ሰዓቱ መለስ ብለን በዚህ ሳምንት የተፈጠረ አንድ ታሪክ የምናስታውስበት ነው። አው የዚህ ሁለተኛው ለንደን ታላቁ ሰዓት ባለቤታውቀውና ከ43000 በላይ ንጹሃን ዜጎችን ህይወት የቀጠፈው የሂትለር የቦምብ ጥቃት የደረሰው ልክ በዚህ ሳምንት ለርባን አቆጣጠር 1940 ነበር። አዎ፣ ይህ ጥቃት ደግሞ የእንግሊዝ መንግስት ለአዶልፍ ሂትለር እጅ እንዲሰጥ ለማድረግ ታልሞ የተፈጸመ እንደነበረ ታሪክ ያስታውሳል። ፍሬዎት ረታ ያሰናዳችሁን መልከት። በሁለተኛው የዓለም ጦርነት በ1940 ግንቦትና ሰኔ ወራት ሆላንድ፣ ቤልጅየም፣ ኖርዌይና ፈረንሳይ አንድ በአንድ በጀርመን ታጣቂዎች እጅ በመውደቃቸው ታላቋ ብሪታንያም የናዚ መሪ አዶልፍ ሂትለርን በመቃወም ብቻዋን ቀረች። የአሜሪካ የጦር እርዳታ ገና አልተጀመረምና የብሪታንያ የአየርና የየብስ ኃይሎች በጀርመን አቻቸው ሳቢያ የነ ፈረንሳይ እጣ ፈንታ በቅርቡ ሊደርሳቸው እንደሚችልም ዓለም ተንብዮአል። ሆኖም አዲሱ የእንግሊዝ ጠቅላይ ሚኒስትር ዊንስተን ቸርችል ብሪታንያ በፍጹም እጅ እንደማትሰጥ ለሀገራቸውና ለዓለም ሕዝብ ቃል ገቡ። እናም የብሪታንያ ሕዝብ ከመሪያቸው ጎን መቆማቸውን አስታወቁ። እንደ አውሮፓውያኑ ዘመን አቆጣጠር 1940 ሰኔ 5 ጀርመን የእንግሊዝ ወደቦች ላይ ጥቃት መሰንዘር ጀመረች። ሰኔ 30 ደሴቶቹን በበላይነት ተቆጣጠረች። የብሪታንያ መንግስት ሰላምን የሚፈልግና ግዛቱን ከወረራ መጠበቅ የሚሻ ከሆነ የብሪታንያ መሪዎች ጀርመን የአውሮፓ አህጉር ሀያል ሀገር መሆኗን እንዲቀበሉ ሐምሌ 19 1940 የጀርመኑ መሪ አዶልፍ ሂትለር ጠየቁ። የእንግሊዝ መሪዎች ግን የሂትለር ማስጠንቀቂያ ከቁብ ሳይቆጥሩ በመቅረታቸው ሂትለር በለንደንና በሌሎች ከተሞች ላይ ከፍተኛ የቦምብ ጥቃት እንዲካሄድ አዘዙ። እንደ አውሮፓውያኑ ዘመን አቆጣጠር በታህሳስ 29 1940 ምሽት የጀርመን የአየር ኃይል 25000 ፈንጂና ተቀጣጣይ ቦምቦችን በለንደን ከተማ ላይ ያዘነቡ። ጥቃቱ በታሪክ የለንደን ከተማ በ1666 በታላቁ የእሳት ቃጠሎ ከወደመውም የበለጠ አካባቢውን አወደመ። ሁለተኛው የለንደን ታላቁ እሳት በመባል የሚታወቀውና ለ43500 በላይ ንጹሐን ዜጎች ሕይወት መጥፋት ምክንያት የሆነው በለንደን ከተማ የአየር ጥቃት የደረሰው ልክ በዚህ ሳምንት እንደ አውሮፓውያኑ ዘመን አቆጣጠር ታህሳስ 1940 ነበር። ከዚህ ፍርስራሽ ሞቶ እንደገና የአማረ ሲቲ መገንባት ይቻላል አየር ለንደን? አዎ፣ በለዛውም ይሄ ነው በማይባል አመታት ውስጥ ነው። በጣም ቅርብ ጊዜ ነው። ወደ ስፖርት ዘገባችን ነው የምናልፈው። ደግነት መኩሪያው የሀገር ውስጥና የውጭ ስፖርታዊ ጉዳዮችን አጠናክሮ እዚህ ይገኛል። እንዴት ነው ደግነት? እንዴት አደራችሁ? ደህና ነን አለን ይመስገን። የተለያዩ የሀገር ውስጥና የውጭ ስፖርታዊ መረጃዎችን እንመለከታለን። ያው እለቱ ቀኑ ሰኞም ስለሆነ ቅዳሜና እሁድ በእርግጥ ብዙ ጨዋታዎች እየተደረጉ አይደለም የአውሮፓ ታላላቅ ሊጎች። ከአለም ዋንጫ መልስ ግን ያው አዲስ አመትም ስለሆነ የእንግሊዝ ፕሪሚየር ሊግና የፈረንሳይ ሊግ ጨዋታዎች እየተደረጉ ነው። እነሱን እንመለከታለን። ከዛ ውጭ ደግሞ የሀገር ውስጥ ትልቁ ጉዳያችን የሚሆነው የጃን ሜዳ ሀገር አቋራጭ ውድድር ነው የሚሆነው። እሱ ትላንት በሱሉልታ ከተማ ተደርጓል። እሱንን በስፋት እንመለከታለን። እነዚህንና የውጭ ቀደም የጠቀስኳቸውና ሌሎችን ጉዳዮች የምንመለከት ነው የሚሆነው። ተመልካቾች፣ የስፖርት አጋራችንን መልክ ተከታትለን እንመለሳለን። አሲናበል አሲና ገናይ በገና ጨዋታ አይቆጡም ጌታ፣ በገና ጨዋታ የለም ሎሌ ጌታ እያለን የምናከብረው በእያንዳንዱ እርምጃ ውስጥ ህብረታችን ደምቆ የሚታይበት ክራችን ሲጠለፍ ጥበብ የምናይበት ስጦታ ሁሌም በህብረታችን አለ። ተውፊታችንን የምናስቀጥልበት
ያለበት እምነታችን የሚጠነክርበት ህብር በእያንዳንዱ ድርጊታችን ተሰፍቷል። አመቱን ተጠብቆ በፍቅር ሊሞላ በህብር ሊያደምቀን የሚመጣ በስራት እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደት በሰላም አደረሳችሁ። ህብረት ባንክ በህብረት እንደግ። ህብረት ባንክ የስፖርት ዜና አጋራችን ነው እና መሰግናለን። ቀደም ብዬ እንደጠቀስኩላችሁ እንግዲህ 40ኛው የጃን ሜዳ ኢንተርናሽናል አገር አቋራጭ ውድድር ከጃን ሜዳ ወደ ሱሉልታ ውድድሩን አቅንቶ ያው ስሙ በጃን ሜዳ ነው የሚጠራው። ቀደም ሱሉልታ ስትል ገርሞኝ ነበር። አዎ ተቀይሮ ነው ቦታው። የጃን ሜዳ አሁን ያለበት ውድድሩን ለማስተናገድ ቦታው ምቹ አለመሆኑን ተከትሎ አትሌቶች ደግሞ በቀጣይ ይሄ እንደማጣሪያ ነው የሚጠቅመው። በአገር አቀፍ ደረጃ በአለም አገር አቋራጭ ውድድር ሲደረግ አትሌቶች መጎዳት የለባቸውም። በቀጣይ ሀገር ወክለው የሚወዳደሩ አትሌቶች መስፈርትም አለው። አለም አቀፉ የአገር አቋራጭ ውድድር የሚካሄድበት ቦታ ምቹ መሆን አለበት ይላልና የጃን ሜዳ ምቹ አለመሆኑን ተከትሎ የኢትዮጵያ አትሌቲክስ ፌዴሬሽን እንግዲህ ውድድሩን ወደ ሱሉልታ ወስዶ ትላንት ለ40ኛ ጊዜ የጃን ሜዳ ኢንተርናሽናል ሀገር አቋራጭ ውድድር ተደርጓል። በርከት ያሉ አትሌቶች የተሳተፉበት ነበረ። በአምስት ዘርፎች ከ1000 በላይ አትሌቶች የተሳተፉበት ውድድር ነበረ። የዘንድሮ ውድድር በተለየ ሁኔታ በርካታ አትሌቶች የተሳተፉበት ውድድር ነበረ። ቀደም ብለን እንደተመለከትነው እንግዲህ ለተሰንበት ግዴ በ10 ኪሎ ሜትር አዋቂ ሴቶች አንደኛ ሆና ያጠናቀቀችበት ውድድር ነበር። ለተሰንበት እንግዲህ በአለም አቀፍ ደረጃም በሚደረጉ ውድድሮች ሀገራችን በተከታታይ ያስጠራች የምትገኝ አትሌት ናት። ይህ አገር አቋራጭ ጃን ሜዳ ኢንተርናሽናል አገር አቋራጭ ደግሞ ለበርካታ ኢትዮጵያን አትሌቶች በር የከፈተ ውድድር እንደሆነ ይታወሳልና ለተሰንበት ግዴ 10 ኪሎ ሜትር አዋቂ ሴቶችን ማሸነፏን ትላንት ተመልክተናል። በሴቶች ጌጤ አለማየሁ ከኦሮሚያ ክልል ሁለተኛ ሆና ጨርሳለች። መቅደስ አበበ ከአማራ ክልል ሶስተኛ ሆና በዚህ በሴቶች 10 ኪሎ ሜትር ጨርሰዋል። በወንዶች በሪው አረጋዊ በ10 ኪሎ ሜትር አዋቂ ወንዶች በሪው አረጋዊ ከኢትዮ ኤሌክትሪክ በተከታታይ ነው ባለፈው አመት ማሸናፊ ነበረ። ዘንድሮም በተከታታይ ድሉን ማስጠበቅ ችሏል። ታደሰ ወርቁ እንዲሁ ከኢትዮ ኤሌክትሪክ ሁለተኛ ሆኖ ጨርሷል። ጌታነ ሞላ ከመቻል ሶስተኛ ሆኖ ነው የጨረሰው። በወጣቱ ዘርፍ ደግሞ በ6 ኪሎ ሜትር ሴቶች ለምለም ንብረት ከአማራ ክልል ውድድሯን በበላይነት አጠናቃለች። መልክናት ውድዱ ከኢትዮጵያ ንግድ ባንክ ሁለተኛ ሆና ነጨረሰችው። ሰናይት ጌታቸው እንዲሁ ከአማራ ክልል ሶስተኛ ሆነው ጨርሰው እንግዲህ ከአንድ እስከ ሶስት ሜዳሊያ መውሰድ ችለዋል። በተመሳሳይ በ8 ኪሎ ሜትር ወጣት ወንዶችም ውድድር ትላንት ተደርጎ ነበረ። በረከት ዘለቀ ከአማራ ክልል አንደኛ ሆኖ ጨርሷል። ቦኪ ድሪባ ደግሞ ከኦሮሚያ ክልል ሁለተኛ ሆኖ ጨርሰው፣ አቤል በቀለ ከአማራ ክልል ሶስተኛ ሆኖ ጨርሷል። በድብልቅ እንዲሁ የዱላ ቅብብል ሴትና ወንዶች ተቀላቅለው የሚደረግ ውድድር ነበረ። የኦሮሚያ ክልል ይህንን ውድድር ማሸነፍ ችሏል። ሱሉልታ ከተማ ደግሞ ሁለተኛ ሆኖ ነው ጨርሰው፣ ኢትዮጵያ ንግድ ባንክ ሶስተኛ ሆኖ ጨርሷል። በ6 ኪሎ ሜትር ሴቶችና በ8 ኪሎ ሜትር ወንዶች በሁለቱም በቡድን አሸናፊ የአማራ ክልል ሆኖ ሁለቱን በወጣቶቹ ማለት ነው በሴትም በወንድም በሁለቱም ጾታ አሸንፏል፣ ዋንጫ ተሸላሚ ሆኗል። በአዋቂ ሴትና ወንድ ደግሞ ኢትዮ ኤሌክትሪክ የቡድን አሸናፊ ሆኖ ውድድሩን በማጠናቀቁ እንግዲህ የዋንጫ ተሸላሚ ሆኗል። ከ50 ዓመት በታችና ከ50 ዓመት በላይም እንደዚሁ አንጋፋ አትሌቶች የሚሳተፉበት ውድድርም እንደዚሁ ትላንት ተደርጓል። በዋናነት ቀደም ብዬ እንደጠቀስኩላችሁ ይህ ውድድር አንደኛ በሀገር አቀፍ ደረጃ ዝግጅት ሲያደርጉ የነበሩ አትሌቶች ራሳቸውን በሚገባ የሚፈትሹበት ውድድር እንደሆነ ይታወቃል። በተለይ ሀገር አቋራጭ ውድድር ከሌሎች ውድድሮች የሚለየው በደንብ ጉልበትን የሚጠይቅ ውጣ ውረዱ የበዛ ነው እና ከባድ ይመስላል። አስቸጋሪ ነው። ጭቃ ትላንት ቀዝቃዛ ነበር አይደለ? ትላንት እና ዛሬ ብቻ ነው ቀጥ ብላ ገባችሁ? አዎ ቀለል አድርገው ነው የገባችሁ። በሪው አረጋዊና ለተሰንበት ግዴ ውድድሩን መድገም የሚችሉ አትሌቶች እንደሆኑ ሲጨርሱ አይተነዋል። ቀለል አድርገው ነው የጨረሱት። አጨራረሳቸው ኦልሞስት ተመሳሳይ ነው ትላለህ ማለት ይቻላልና ሌሎች አትሌቶች ግን እንዳልከው ውድድሩን ሲጨርሱ በተለይ ተዝለፍልፎ ሲወድቁ እንመለከት ነበርና በእርግጥ አገር አቋራጭ ውድድር እንዳልኳችሁ ውጣ ውረዱ ከባድ ነው፣ አስቸጋሪ ነበር። በዛ ላይ ደግሞ ትላንት የአየር ንብረቱ አዲስ አበባ
ደልታ ላይ ነፋሻማና ቀዝቃዛማ ነበርና ቀጥታ ስርጭትም ነበር በኢትዮጵያ ቴሌቪዥን መዝናኛ ቻናል ውድድሩን እየተመለከቱም ነበር ተመልካቾችና ያየር ንብረቱ ከባድ እንደነበረ አሸናፊ አትሌቶችም ውድድሩ እንዳለቀ ሲናገሩ ነበር ቀደም ብዬ እንደጠቀስኩላችሁ የዚህ ውድድር ዋንኛ አላማ አንደኛ የውድድር ድል አትሌቶች መስጠት ነው የተሻለ አትሌቶችን መመልከት ነው ሁለተኛው ደግሞ ትልቁ አላማ ደግሞ አውስትራሊያ ላይ በቀጣይ እንግዲህ ከሰባት ሳምንታት በኋላ የዓለም አቀፉ አገር አቋራጭ ውድድር ይደረጋልና ኢትዮጵያን የሚወክሉ አትሌቶች የሚመረጡበት ውድድር ነው በቀጣይ እንግዲህ የተሻለ ውጤት እነዚህ ያስመዘገቡ አትሌቶች በቀጣይ ዝግጅታቸውን አድርገው ተመርጠው በኢትዮጵያ አትሌቲክስ ፌዴሬሽን ዝግጅታቸውን አድርገው በዓለም አቀፍ ደረጃ የሚወዳደሩ ነው የሚሆነው ሁለተኛው የሀገር ውስጥ ጉዳያችን የሚሆነው በፓን አፍሪካኒዝም እሳቤ እንግዲህ በታንዛኒያ ለሚካሄደው የምስራቅና መካከለኛው አፍሪካ ዞን የትምህርት ቤቶች ውድድር የዋንጫ ውድድር በቀጣይ ይካሄዳልና ሀገር የሚወክሉ ትምህርት ቤቶች ደግሞ የማጣሪያ ውድድር ትላንት በአዳማ አበበ ቢቂላ ስታዲየም ተጀምሯል በስድስት ወንድ ትምህርት ቤቶችና በአራት ሴት ትምህርት ቤቶች በድምሩ 10 ቡድኖች የሚያደርጉት ፉክክር ነው ውድድሩ እንግዲህ ትላንት ተጀምሯል የኢትዮጵያ እግር ኳስ ፌዴሬሽን ትምህርት ሚኒስቴርና ባህልና ስፖርት ሚኒስቴር በጋራ የሚያዘጋጁት ውድድር እንደሆነ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል በወንዶች ትላንት የኦሮሚያ ገዳሮ ቤሌ አንደኛ ደረጃ ትምህርት ቤት ሐረር አባድር ሁለተኛ ደረጃ ትምህርት ቤትን 6-0 በሆነ ሰፊ ውጤት ማሸነፍ ችሏል በሌላኛው የወንዶች ውድድር አማራ ጊዮን ጋምቢላን አንዳቻ ተጠናቆ የመደበኛው ሰዓት በመለያ ምት አማራ ጊዮን 2-1 አሸንፏል በሴቶችም ኦሮሚያ አማራ ጊዮንን 2-1 ማሸነፍ ችሏል አዲስ አበባ እንዲሁ በተመሳሳይ ጋምቢላን 2-1 ትላንት ማሸነፍ ችሏል እንግዲህ በቀጣይ በሀገር አቀፍ ደረጃ በዚህ በመካከለኛውና የምስራቅና መካከለኛው አፍሪካ ዞን በትምህርት ቤቶች በዚህ በፓን አፍሪካኒዝም ሳቤ በታንዛኒያ አዘጋጅነት ለሚካሄደው ውድድር የተሻሉ ትምህርት ቤቶች ሀገርን ወክለው የሚሳተፉ ነው የሚሆነው በዚህ ውድድር ላይ የሀገር ውስጥ ጉዳዮቻችን እዚህ ላይ ገታ እናድርግና የውጭ ስፖርታዊ መረጃዎቻችን ስንመለከት የአዲስ አመት ትላንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ተደርገው ነበር የባል ሰሞን ጨዋታዎች ትላንት የለንደን ክለቦች ድል አልቀናቸውም በ2023 የመጀመሪያ ቀን ቶትናም ተሸንፏል ቼልሲ ደግሞ ነጥብ ጥሏል ትላንት ቶትናም በሜዳው ባስቶን ቪላ 2-0 ነው የተሸነፈው ኢሚላኖ ቦይንዳና ዳግላስ ሊዩስ ለአስቶን ቪላ 2 ግቦችን አስቆጥረው ቶትናም በአስቶን ቪላ በሜዳው ቶትናም 2-0 ተሸንፏል 3-1 በሊቨርፑል ተሸንፎ ነበር የዓለም ዋንጫ ከተመለሰ በኋላ አስቶን ቪላ ቶትናም ደግሞ ከብሬንትፎርድ ጋር 2-1 እንደተለያየ እናስታውሳለን ከዛ መልስ ላንትና በ2023 የመጀመሪያ ቀን ጨዋታቸውን አድርገው እንግዲህ ቶትናም 2-0 ተሸንፏል አስቶን ቪላ በተለይ በአሰልጣኝ ኡናይ ኤምሪ ክለቡን ከያዙት በኋላ በተከታታይ ድል ያደረገ ነው የሚገኘው በተለይ ከሜዳዎች 2 ተከታታይ ድሎችን ነው ያስመዘገበው ትላንት እንግዲህ ቪላ ማሸነፉን ተከትሎ ነጥቡን 21 አድርሶ 12ኛ ደረጃ ላይ ተቀምጧል ቶትናም አራተኛ ደረጃ ማግኘት የሚችልበትን ውጤት ሳይጠቀምበት ነው የቀረው ትላንት ማሸነፍ ቢችል ኑሮ አራተኛ ደረጃ ላይ መቀመጥ ይችል ነበር አምስተኛ ደረጃ ላይ ተቀምጧል ቶትናሞች በተለይ ባለፉት 8 የፕሪሚየር ሊግ ጨዋታዎች ላይ ካደረጓቸው 8 ጨዋታዎች በሰባቱ 2ና ከዛ በላይ ግቦች ተቆጥሮባቸዋልና አሰልጣኝ አንቶኒ ኮንቴ በአጭር ጊዜ ውስጥ ይሄንን ሰርተን በተለይ የተከላካይ መስመር ክፍሉ በቀላሉ ግብ እየተቆጠረበት ነው የሚገኘውና ይህንን ችግር መፍታት አለብን ሲሉ አሰልጣኝ አንቶኒ ኮንቴ አስተያየታቸውን ትላንት ከ2-0 የአስቶን ቪላ ሽንፈት በኋላ አስተያየታቸውን ሰጥተዋል። ትላንት በዚሁ በፕሪሚየር ሊጉ ተደርጎ የነበረው ጨዋታ ኖቲንጋም ፎረስት ከቼልሲ ያደረጉት ጨዋታ ነበረ። አንዳቻ ተጠናቋል። ራሂም ስተርሊንግ ትላንት 16ኛው ደቂቃ ላይ ግብ አስቆጥሮ ቼልሲን መሪ ማድረግ ችሎ ነበረ። በሊቨርፑል፣ በማንቸስተር ሲቲ፣ ትላንት ደግሞ በቼልሲ በአጠቃላይ በፕሪሚየር ሊጉ 50ኛ ግቡን ነበረ። የእንግሊዛዊ የመስመር ተጫዋች ራሂም ስተርሊንግ ግብ አስቆጥሮ ተሪቻለው ሰርጅ ኦሬት ኮቲድባራዊ ተከላካይ ትላንት ለኖቲንጋም ፎረስት ግብ አስቆጥሮ እንግዲህ ኖቲንጋም በሜዳው ነጥብ እንዲጋራ አድርጓል። ወደ ፕሪሚየር ሊጉ ያደገው አዲሱ ክለብ ኖቲንጋም ፎረስት በስቲቭ ኩፐር እየተመራ በተለይ ዘንድሮ ብዙም ውጤታማ አይደለም። በእርግጥ ትላንትም ነጥብ መጋራቱን ተከትሎ ወራጅ ቀጠና ላይ ነው የሚገኘው 18ኛ ደረጃ ላይ ነው የሚገኘው። ነገር ግን በቅርብ ያደረጋቸው ውጤቶች ግን ባለፉት 6 ጨዋታዎች በሜዳው ያደረጋቸው ጨዋታዎች አለመሸነፉ
ምናልባትም በፕሪሚየር ሊጉ እንዲቆይ ሊያደርገው ይችላል እየተባለ ነው የሚገኘው 18ኛ ደረጃ ላይ ነው የሚገኘው ቼልሲ በርማውዝን ከአለም ዋንጫ አመት 2 ለባዶ አሸንፎ ነበር ትላንት ግን ነጥብ ጥሏል 8ኛ ደረጃ ላይ ነው የሚገኘው 25 ነጥቦችን ሰብስቦ እንግዲህ 8ኛ ደረጃ ላይ ተቀምጧል ቼልሲ ዛሬ አንድ የእንግሊዝ ፕሪሚየር ሊግ ጨዋታ ይደረጋል በዚህ በፕሪሚየር ሊጉ ብሬንትፎርድ ከሊቨርፑል የሚያደርጉት ጨዋታ የባል ሰሞን ጨዋታ ምሽት 2 ሰዓት ከ30 ላይ ነው ጨዋታው የሚደረገው ሊቨርፑል በዛሬው ጨዋታ እንግዲህ የሚያሸንፍ ከሆነ ደረጃውንም ማሻሻል ይችላል 5ኛ ደረጃ ላይ መቀመጥ ይችላል ቶትናምን በልጦ አዲሱ ፈራሚ ኮዲ ጋክፖ በዛሬው ጨዋታ ላይ እንግዲህ የሥራ ፍቃድ ባለማግኘቱ እንደማይሰለፍ ነው የተነገረው ሊቨርፑል ኢቫን ቶኒም በብሬንትፎርድ በኩል በዛሬው ጨዋታ ላይ ሊካተት ይችላል ተብሏል ከጉዳት መልስ በመጨረሻ ምን እንመለከተው የፈረንሳይ ሊግ አንድ ነው የሚሆነው በፈረንሳይ ሊግ ትላንት ፓሪስ ሰን ዠርመን በሌንስ 3-1 ተሸንፎ በውድድር አመቱ የመጀመሪያ ሽንፈቱን አስተናግዷል እስካሁን አልተሸነፈም ነበር ኔይማርን በቅጣት አጥቶ ነበር ኪሊያን ምባፔ ብቻ ነበር በትላንቱ ጨዋታ ተጠቃሽ ተጫዋች የነበረው በአለም ዋንጫ ላይ እንግዲህ በፍጻሜው ላይ ሃትሪክ መስራቱን እናስታውሰው ተጫዋች ኪሊያን ምባፔ ትላንት ፓሪስ ሰን ዠርመንን መታደግ አልቻለም ፍራንኮስኪ ኦፔንዳና ክላውዲዮ ማውሪስ ለሌንስ 3 ግቦች አስቆጠሩ ተጫዋች ናቸው ሁጎ ኢኪቲኬ ደግሞ ለፓሪስ ሰን ዠርመን ግቦችን አስቆጥሯል ሌንስ ትላንት ፓሪስ ሰን ዠርመንን ማሸነፉን ተከትሎ እንግዲህ ሌንስ 2ኛ ደረጃ ላይ ነው የሚገኘው የነጥብ ልዩነቱም ከ7 ወደ 4 ዝቅ ብሏል በ44 ነጥቦች ነው ፓሪስ ሰን ዠርመን የፈረንሳይ ሊጋ እንደን እየመራ የሚገኘው ሌንስ ትላንት ማሸነፉን ተከትሎ ደግሞ በ40 ነጥቦች ይከተላል ስለዚህ በ4 ነጥብ ልዩነት እንግዲህ ፉክክሩ ከ7 ወደ 4 ዝቅ ብሎ ፉክክሩ ጠንከር ብሎ ቀጥሏል ፓሪስ ሰን ዠርመን ትላንት ተሸንፎ የመጀመሪያ ሽንፈቱን አስተናግዷል ማለት ነው ለማልዳይ ስጋጁ የስፖርት መረጃዎች እነኚህ ናቸው አመሰግናለን ደግነት አመሰግናለሁ ጣናስል ኢትዮጵያ እንደቀጠለ ነው የዚህ የጣናስል ኢትዮጵያ አጋራችን ኢትዮ ቴሌኮም የ129 አመት የቴሌኮም አገልግሎታችን እጅግ በጣም አርገና መሰግናለን ይሄን ፕሮግራም በአጋርነት አብሮን እየሰራ ስለሆነ ወደ በዝርዝር እንግዳ ጋብዘን ወደ ምን መረከተበት ጉዳይ እናልፋለን በኢትዮጵያ ህብረተሰብ ጤና አገልግሎት ተደራሽነት ለማጎልበት የማህበረሰብ አቀፍ ጤና መድን ትግበራ ላለፉት 10 አመታት እየተከናወነ ነው ተብሏል አዎ የህብረተሰቡ ተሳታፊነትና ተጠቃሚነት እያደገ መጥቷል ቢባልም ግን ትግበራውን ስኬታማ ለማድረግ ደግሞ የበለጠ ሊሰራ እንደሚገባ እየተገለጸ ነው በዚህ ዙሪያ ባልደረባችን ይድነቃቸው ሰማው ዘገባ አዘጋጅቷል ብሩክ ተስፋዬ ደግሞ እንደሚከተለው ያቀርብልናል በኢትዮጵያ የማህበረሰብ አቀፍ የጤና መድን ትግበራ ዝቅተኛ ገቢ ያላቸው ዜጎች የጤና እክል በሚያጋጥማቸው ወቅት ካልታሰበ የህክምና ወጪ እንዲድኑና የጤና አገልግሎት በፍትሃዊነትና ቀጣይነት ባለው መልኩ እንዲያገኙ ለማስቻል የተዘጋጀ የጤና መድን ስርዓት ነው። አሁን የማህበረሰብ አቀፍ የጤና መድን በህብረተሰቡ ተቀባይነትን እያገኘና በተለያዩ አካባቢዎች እየሰፋ መምጣቱን የኢትዮጵያ የጤና መድን አገልግሎት መረጃ ያመለክታል። የማህበረሰብ አቀፍ የጤና መድን አገልግሎት የተጠቃሚ ቁጥር መጨመሩንም ነው የጤና ሚኒስትሯ ዶክተር ሊያ ታደሰ የጤና መድን ስርዓት ትግበራ 10ኛ ዓመት መርሃ ግብር ላይ የገለጹት። የዚህ ፕሮግራም ዋና ዓላማ ለጤናው ሴክተር የሚያስፈልገውን የፋይናንስ ምንጭ በማጎልበት የጤና አገልግሎት ማሻሻልና ህብረተሰቡ ለከፍተኛ ወጪ ሳይጋለጥ የጤና አገልግሎትን ተደራሽ ማድረግ ነው። የሀገራችን የጤና ፋይናንስ ዘርፍን አስመልክቶ በ2014 በተሰራው የጤና አካውንት ጥናት ውጤት ሪፖርት እንደሚያሳየው የጤና ወጪ በሀገር አቀፍ ደረጃ 32% ከመንግስት፣ 34% ከዓለም አቀፍ አጋር ድርጅቶች፣ 30.5% ለጤና አገልግሎት ዜጎች ከኪሳቸው ከሚከፍሉት እንዲሁም 2.5% ከኢንሹራንስ እንደሆነ ያሳያል። የጤና ሚኒስትሯ የዜጎችን የጤና አገልግሎት ተጠቃሚነት ለማሻሻል የማህበረሰብ አቀፍ የጤና መድን የበኩሉን እገዛ ማድረጉን ነው ያብራሩት። መደበኛ ባልሆነ ዘርፍ ለተሰማሩ የህብረተሰብ ክፍሎች የሚተገበረው የማህበረሰብ አቀፍ የጤና መድን ለ2003 ዓ.ም በአማራ፣ በትግራይ፣ በኦሮሚያና በደቡብ ብሔር ብሔረሰብና ህዝቦች ክልሎች በተመረጡ 13 ወረዳዎች በሙከራ ደረጃ ተጀምሮ ከሙከራ ትግበራ የተጀመረው ውጤት በመገምገም ወደ ማስፋት ሙሉ ትግበራ ገብቶ በአሁኑ ሰዓት በሁሉም ክልሎችና ከተማ አስተዳደሮች በሚገኙ 894 ወረዳዎች ተተግብሮ
ከ45 ሚሊዮን በላይ ዜጎች የጤና መድን ሽፋን ተጠቃሚ ማድረግ ተችሏል። ያነጋገርናቸው የፌደራልና የክልል የጤና ቢሮዎች የማህበረሰብ አቀፍ የጤና መድን አተገባበርና የተገኙ ውጤቶችን በተመለከተ አብራርተዋል። በሁሉም ወረዳዎቻችን ላይ በ121 ወረዳዎቻችን ላይ በመተግበር 1.6 ሚሊዮን የከተማችን ነዋሪዎች በዚህ ማህበረሰብ አቀፍ የጤና መድን ኢንሹራንስ አክፈናል ማለት ነው። እንግዲህ ይሄ ትልቅ አቅም ነው። የመከፈል አቅም የሌላቸው በርካቶች ናቸው። ስለዚህ ለ86000 አባወራ ማወራ ማለትም ለ361000 የከተማችን ነዋሪዎች የሚከፈለውን ክፍያ ሙሉ ለሙሉ 1000 ብሩን የሚከፍለው የከተማ አስተዳደሩ ነው። ኦሮሚያ ውስጥ ያሉትን ሁሉንም ወረዳዎች አዳርሰናል ማለት ይቻላል። ከዛ በዘለለ በሽፋን ደረጃ ክልላችን ውስጥ ካሉ መጣቀፍ ካለባቸው 70%፣ ይሄ ማለት በተጠቃሚ ደረጃ ስናየው 20 ሚሊዮን የሚሆን ህዝብ የዚህ የማህበረሰብ አቀፍ የጤና መድን ስርዓት ተጠቃሚ መሆን ይችላል ማለት ነው። ከዚህ በላይ ግን ሁሉ ጊዜ በጣም የሚያስደስተን ነገር መክፈል የማይችሉ የህብረተሰብ ክፍሎች ዋና የኢንሹራንስ ስርዓቱም አስፈላጊነት ይሄ ስለሆነ ፍትሃዊ የሆነ የጤና አገልግሎት ተጠቃሚ መሆን እንዲችሉ ወደ 4 ሚሊዮን አካባቢ የሚሆኑ በዚህ ስርዓት ውስጥ እንዲታቀፉ ማድረግ ተችሏል። በማህበረሰብ አቀፍ የጤና መድን አተገባበር ህብረተሰቡ የሚፈልገውን ያህል አገልግሎት አለማግኘቱና የቅንጅታዊ አሰራር ችግሮችን ለመፍታት የበለጠ ሊሰራ እንደሚገባ የጤና ቢሮ ኃላፊዎች ገልጸዋል። የመድኃኒት ችግር አለ እውነት ነው። የጤና አገልግሎት ባለሙያዎቹ በሚፈልጉ መልኩ በምንፈልገው መልኩ አላስተናገዱንም የሚል ጥያቄ እነሳል እውነት ነው። እንዲሁም የቅድመ ክፍያ ስርዓት ከመሆኑ ጋር ተያይዞ ሁሉንም ነገር እዛ ለማግኘት የማሰብ ምርመራ፣ ሌሎች አገልግሎቶች፣ እነዚህ ነገሮች አልተሟሉ። አሁንም ማንሳት የምፈልገው ነገር የአገራችን የጤና ስርዓት ገና ብዙ መሰራት ያለበት ነገር ነው። ስለዚህ ህብረተሰቡ ተሳትፎውን በማረጋገጥ ባለቤትነትን በማረጋገጥ የከፍተኛ አመራሩን ቁርጠኝነትና የቅርብ ክትትል በማድረግ እነዚህ ነገሮች መቀየር እንችላለን የሚል እምነት ነው ያለኝ። በአሁኑ ጊዜ ወደ 176 የሚሆኑ የማህበረሰብ አቀፍ ፋርማሲዎችን መክፈት ችለናል በሁለት አመት ጊዜ ውስጥ ብቻ። ዘንድሮ ወደ 200 እንጨምራለን ብለን እቅድ ይዘናል። ይሄ ሲሆን ሙሉ በሙሉ ኦሮሚያን አንድ የማህበረሰብ አቀፍ ፋርማሲ ማዳረስ እንችላለን። ህክምና መሳሪያ ግብዓት አቅርቦት ከመድኃኒት ግብዓት አቅርቦት ጋራ ከላብራቶሪ ግብዓት አቅርቦት ጋራ ተያይዘው የሚነሱ ነገሮች አሉ። ይህንንም እንግዲህ በዋናነት ለመፍታት ከቅሬታ ጀምሮ ጤና ጣቢያዎች ላይና ሆስፒታሎች ላይ አገልግሎት አሰጣጡንም የሚከታተሉ ማንኛውም ቅሬታ ሊኖር የሚችል ነገር ሲኖር ቶሎ ሊያስተናግዱ የሚችሉበትን ፕላትፎርም ፈጥረን፣ እንዲሁም እንግዲህ ጤና ጣቢያ ላይና ሆስፒታል ላይ መድኃኒት ማግኘት የማይችሉ ከሆነ እንደ ከተማ አስተዳደር በጣም ለከተማው ነዋሪ ትልቁን የመድኃኒት አቅርቦት የሚያቀርበው ከነማ ፋርማሲ ነው። ከከነማ ፋርማሲ ጋር ውል በመግባት ጤና ጣቢያ ላይና ሆስፒታል ላይ የማይገኙትን መድኃኒቶች ከነማ ፋርማሲ እንዲያገኙ ማድረግ ችለናል። የማህበረሰብ አቀፍ የጤና መድን ብሔራዊ ምክር ቤት ይፋዊ ስራ ማስጀመሪያ መርሃ ግብር ይፋ ተደርጓል። ይህንን ጉዳይ አስመልክቶ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮአችን እንግዳ ጋብዘንላችኋል። ተመልካቾቻችን፣ እንግዳችን የኢትዮጵያ የጤና መድህን አገልግሎት ዋና ዳይሬክተር የሆኑት ወይዘሮ ፍሬ ህይወት አበበ ናቸው። ወይዘሮ ፍሬ ህይወት እንኳን ደህና መጡ። ለጊዜው እናመሰግናለን። በጣም እናመሰግናለን ወይዘሮ ፍሬዎት። እንግዲህ ባለፈው ቅዳሜ በነበረ ሁነት የዚህ የጤና መድህን ምክር ቤት በይፋ ተመስርቷል እና የዚህ ምክር ቤት መመስረት ዋናው ፋይዳው ምንድን ነው? እስካሁን ሲሰጡ ከነበሩ አገልግሎቶች የተቋሙን አቅምስ በምን መልኩ ያጠናክረዋል? እሺ፣ አመሰግናለሁ። ባለፈው ቅዳሜ የአስር ዓመት የጤና መድህን አገልግሎት አፈጻጸሙንና ይህ የሚመራበትን አግባብ ተገምግሞ በዚህ አመት የጸደቀ የማህበረሰብ አቀፍ ጤና መድን አዋጅ አለ። እሱ አዋጅ ተከትሎ በየደረጃ ያለው የፖለቲካ አመራር ፕሮግራሙን በቁርጠኝነት እንዲመራና የዜጎች ፍትሐዊ ተጠቃሚነትም እንዲረጋገጥ ታሳቢ ተደርጎ በአዋጅ ውስጥ ብሔራዊ ምክር ቤት እንደሚቋቋም የተቀመጠና የተቋቋመ ስለሆነ ይህ ምክር ቤት ወደ ስራ የሚገባበት ነበረ። በእኛ ሀገር ውስጥ በነበረን አፈጻጸም ጠንካራ አፈጻጸም ጥሩ አፈጻጸም የነበረበት ሁኔታ በምንገመግምበት ሁኔታ የፖለቲካል አመራሩ ኮሚትመንት ድጋፍ በጣም ትልቅ በሆነበት አካባቢ ውጤታማ ነበር። እንደ ሀገር አቀፍ ደረጃ ደግሞ የስራ ሲመራ አገራዊ አዋጅ ጠንካራ አዋጅ ስላልነበረው በሀገር አቀፍ ደረጃ የፖለቲካ አመራሩ ክትትል ድጋፍ
በሚፈልጉ ልኩ እንዲያድግ ከማድረግ አንጻር ምራሱ ስነት ነበረውና የነበሩን የ10 አመት አፈጻጸሞች ለዜጋው የሰጠውን ጠቀሜታን መሰረት በማድረግ የፓርላማው ባለፈው 2014 ላይ ግንቦት ወር አካባቢ የጸደቀ አዋጅ አለ። እሱ አዋጅ ላይ እንደዚህ አይነት ፕሮግራሞች የዜጎችን ፍትሃዊ ተጠቃሚነትን የሚያረጋግጡ ስለሆነ በየደረጃው የፖለቲካ አመራሩ ክትትል ድጋፍ የሚፈልጉ መሆናቸውን ታሳቢ ተደርጎ በምክትል ጠቅላይ ሚኒስትራችን የሚመራ ምክር ቤት እንደሚያስፈልጎ ይሄ በእኛ ሀገርም ብቻ ሳይሆን ሌሎች ሀገሮች ላይም ያለ ተመክሮ ስለሆነ እሱ ተመክሮ መሰረት ያደረገ ብሔራዊ ምክር ቤት ነው የተቋቋመ። ይሄ ብሔራዊ ምክር ቤት ኃላፊነት አለው፣ ትልቅ ኃላፊነት። ይሄን ተግባር ከማስቀጠል ውጤት ከማስመጣት አንጻር በጣም ትልቅ ኃላፊነት ያለው ትልልቅ የሀገራችን አመራሮች የክልል አመራሮች ሁሉ የተካተቱበት ወደ 54 የሚሆኑ አመራሮች ያሉበት በየደረጃ ያለውን አፈጻጸም ከክልል ክልል ያለውን አፈጻጸም የሚከታተል የሚደግፍ እና አቅጣጫ የሚሰጥ የአዋጁን ውጤታማነት ጭምር የሚከታተል የሚደግፍ ምክር ቤት ነው ማለት ነው። ቀዳሚው ለት በይፋ ስራውን የጀመረው ምክር ቤት መልካም ነው። እንግዲህ የማህበረሰብ አቀፍ የጤና መድህን አገልግሎት ምን ያህል ጠቀሜታ እንዳለው የሚጠቀሙበት ሰዎች የሚያውቁት ነገር ነው። እጅግ በጣም ወሳኝ ነገር ነው ብዬ አስባለሁ እኔ የጤናን ተደራሽነት ለማስፋት። ነገር ግን በዚህ አገልግሎት የሚነሱ ቅሬታዎች ደግሞ አሉ፣ በተለይ ከተገልጋዮች በኩል የሚቀርቡ ለምሳሌ የአገልግሎት ጉድለት ቅሬታዎች ተብለው ከሚነሱ መካከል የመድኃኒት የለም እንባላለን የሚሉ እንዲሁ ደግሞ ሕክምና አገልግሎት ለማግኘትም ፈጣን ምላሽ አናገኝም የሚሉ ቅሬታዎች ይነሱበታል እና የቅሬታዎቹ መነሻ ይታወቃል ወይ? እንዲህ አይነት ችግሮችን ስለመፍታት ምንድን ነው እየተወሰደ ያለው ነገር? እውነት ነው፣ በትክክል በእኛ ሀገር ውስጥ ለባለፉት 10 አመታት ትልቅ እንደ ሀገር እየተሰራ የነበረው የጤና አገልግሎትን ተደራሽ ማድረግ ነው። አሁን ላይ ትኩረት ተደርጎ እየተሰራ ያለው ተደራሽ ያደረግነው የጤና አገልግሎት ምን ያህል ፍትሃዊ ነው፣ ምን ያህል ደግሞ ጥራቱን የጠበቀ ነው የሚል የትራንስፎርሜሽን አጀንዳ ነው። በልዩ ሁኔታ ርብርብ እየተደረገ ነው ያለው። ጤና መድን ስርዓት ስንጀምር እንግዲህ ዜጎች በሚያዋጡት ገንዘብ ከጤና ተቋማት ጋር ውል ይታሰርላቸውና ሕክምናውን በሚፈልጉበት ጊዜ ሄደው እንዲጠቀሙ ማድረግ ነው የሚሰራው። በዚህ አግባብ ተደራሽ የሆነው የጤና አገልግሎት እና በየቦታው ልናገኘው የምንችለው የጤና አገልግሎት የመንግስት ጤና ተቋሙ ነው። ስለዚህ ውል መግባትም ያለብን እና ዜጎች እንዲጠቀሙ ማድረግ ያለብን ይሄን ተደራሽ የሆነውን የመንግስት ጤና ተቋማቱ ላይ ነው ውል የምንገባ። በዚህ ሰዓት ላይ በእኛ ሀገር ውስጥ ደግሞ ሁላችን እንደምናውቀው የጤና አገልግሎት ስርዓቱ እያደገ እየተስፋፋ የመጣ ቢሆንም የመድኃኒት አቅርቦት ላይ በጣም ትልቅ ጥያቄ ያለ ህብረተሰቡ የሚያነሳው እንግዲህ አብዛኛው 90% ያህል መድኃኒቱ ከውጭ ሀገር ነው የምናስገባው ና ከተለያዩ ከግዢ ስርዓቱ ከዶላር ከተለያዩ አኳኋን ምንፈልጋቸው መድኃኒቶች በሙሉ አቬሌብል ማድረግ ከባድ ነው። አንዱ ቻለንጅ የሚያደርገን ግን ምንድነው ለየት አድርገን እየሰራን ያለ ነው። እንግዲህ ጤና መድን አባል ሲሆኑ ጠያቂም ነው ሞጓችም ጭምር ናቸው በጤና ሴክተር ውስጥና ለምን የለም ብሎ መውጣት ብቻ ሳይሆን መኖር አለበት ብሎ የሚጠይቅ ህዝብ ነው እየፈጠርን ያለ ነው። ስለዚህ በትንሽ ነገሮች የሚፈጠሩ የአገልግሎት አሰጣጥ ችግሮችን በየደረጃ ያለው አመራር እየፈታ ፈጻሚዎች እየፈቱ ያሉ መሆኑ እንዳለው ነው። እኛ ደግሞ ጥቅም አቀፉ መሰረት ውል አስገብተን ወደ አገልግሎት ካመጣናቸው በኋላ እንደው ዝም ብሎ መተውም አይደለም ግን የግል ተቋማትን ጋር ውል መግባት፣ ኮሚኒቲ ፋርማሲዎችን በስፋት ማስፋፋት፣ ከዚህ ባለፈ ደግሞ ዜጎች በየደረጃው ተቋማት ላይ ኢቭን መድኃኒቶች አገር ውስጥም እያሉ አንዳንዴ ተቋማት ላይ የለም ይባላል። ይሄም የሚሆንበት አግባብ አንዱ ካሽ እጥረት አለባቸው ተቋማት መድኃኒቱን ገዝቶ በደንብ ስቶር አድርጎ አገልግሎቱን ከመስጠት አንጻር በጀት እጥረት ይገጥማቸዋል ጤና ተቋማቶች። ስለዚህ እሱን እኛ ቀድመን የምንሰበስበውን ገንዘብ ቀድመን እየሰጠናቸው በዛ ቀድሞ ገንዘብ እየገዙ አገልግሎቱን እንዲሰጡ የማድረግ እንደ ጤና መድን እየሰራን ቢሆንም በየደረጃ ያለው አመራር ደግሞ የጤና አገልግሎቱ ላይ ያለውን የፋይናንስ እጥረት እያየ ፋይናንስም እየደጎመ መድኃኒቶች በአግባቡ በወቅቱ እየተገዙ ፕላን እየተደረገ እንዲሰራ እየተደረገ ያለበት ሁኔታ አለ። እንደ ሀገር የመድኃኒት አቅርቦታችን ስለሆነ ህዝቡ ቅሬታ ያለበት እሱ ሪፎርም ለማድረግ በየደረጃው ከህግ እስከ ማስቀየር አዋጅ ረቂቅ እስከ ማስወጣት ድረስ ሰፋ ያለ ስራ ርብርብ እየተደረገ ነው ያለው። ይሄ እየመጣ ያለው ዜጋው እየጠየቀ ነው ያለው። እንግዲህ እንደ ሀገር 45 ሚሊዮን በላይ ነው አሁን አባል ያደረግ ነው። ጤና ተቋሞቻችን ላይ ብንሄድ መንግስት ጤና ተቋማት ላይ ከ60-70% በላይ ተጠቃሚ የጤና መድን አባላት ናቸው። አብዛኛው አባል ያልሆነው እንግዲህ ሌላ አማራጭ አለኝ ብሎ ትልልቅ ገንዘብ አለኝ ብሎ በጣም ብዙ ወጪ አውጥቼ ሄትም እጄ መታከም ይችላል ብሎ የሚያስብ ውስን ሰው እና ግንዛቤ ጉድለት ያለበት ነው የጤና መድን አባል ያልሆነው አሁን በአሁኑ ሰዓት ላይ እና ስለዚህ አብዛኛው ስርዓታችን ላይ ስናይ ደግሞ የጤና አገልግሎት ስርዓቱን ስናይ አገልግሎት አሰጣጡ ላይ የመንግስት ተቋማት ላይ የሚሰጠው መሳሪያ አገልግሎት አሰጣጡ በጣም ትልልቅ ለውጥ እያሳየ የመጣ ስለሆነ የዚህም ትልቁ ሁኔታ እኛም በገለልተኛ አካል ባስጠናነው ጥናት ጤና መድን በጀመሩ ወረዳዎች እና ባልጀመሩ ወረዳዎች የጥራት ማረጋገጥ ስራው በጣም ልዩነት አለው። በጀመሩበት ወረዳ ህዝቡም ጠያቂ ሞጓችም እየሆነ ስለሆነ
የጥራት ማሻሻል ስራ ላይ እየተሰራ ነው ያለው ለውጦች እየመጡ ነው ያሉት ስለዚህ ያሰብን ያቀድን ላለ ነው እንደ ሀገር ጥራት ማረጋጋት አለብን ብለን ያቀድን ላለ ነው አንዱ ትልቁ ፑሺንግ ፋክተር የሆነ ህብረተሰቡ ተጠቃሚ እንዲሆን ከማድረግ አንፃር ጤና መድን መጀመራችን አንዱ ውጤታማ ነው ሁለተኛ ደግሞ ፋይናንስ ይዘው እየመጣ ነው ያለው ተገማች የሆነ እንደ ሀገር እንግዲህ አብዛኛው የጤና ስርዓታችን ፓርትነር ላይ ድጋፍ ላይ ተመሰረተ ነው አብዛኛው አሁን ህብረተሰቡ ጋር መንሰባሰበው ገንዘብ የፋይናንስ ምንጭ እንዲሆን ሳይሆን ተገማች የሆነ ለሴክተሩ ለጤና አገልግሎት ግጂ መሆን የሚችል ገንዘብ እየሰበሰቡ ነው ያለነው አምና 4.9 ቢሊዮን በላይ ገንዘብ ነው እየሰበሰቡ ነውና ይሄ ገንዘብ ለጤና አገልግሎት የሚውል ነው ለጥራት ማረጋገጫ እነዚህ ጎደሉ ምንላቸው እናሟላበት ስለሆነ ዜጋው በደንብ አባል በሆነበት አካባቢና እየጠየቀ በመጣበት አካባቢ በጣም ለውጥ እያየን ነው ያለነው ስለዚህ መንግስትም ትኩረት አድርጎ ለውጡ ላይ ጥራት ለማምጣት እየሰራ ነው ያለነውና ቅሬታዎች በጣም ትክክለኛ ሐሳብ ናቸው ግን በጥቅሉ የኛ ሀገር ውስጥ ያለውን የፕራይቬት ላይ ያለውን ግል ተቋማት ላይ ያለውን በደንብ አሳትፎ እነሱንም ፈታዊ በሆነ አግባብ ጥራት ማረጋገጡ ላይም ዜጎችም ጥያቄ ከመመለስ አንፃር እየሰራ ነው ያለነው አሁን ፕራይቬቶች ጋር ሆነን መመሪያዎችን አሰራሮችን ያዘጋጀን ያለ ነው እንግዲህ ይሄ ሁሉ እየመጣ ያለው ቀደም እንዳነሳሁት የዜጎችም ጥያቄ በጣም ጥሩና እሱን መመለስ በመናረገው ጥረት ውስጥ እየተሰራ ያለ ስራ ነው ማለት ነው ያው ነገሩ በርካቶችን ተጠቀም ያደረገ ነው ቀደም ዶክተር ያድስ ጫላ የሚያጠና ቢሮ ሲገልጹ እንደነበሩ በአዲስ አበባ ብቻ 370,000 ቀላል ቁጥር አይደለም ከተማ አስተዳደሩ ይሄን ወጪ ሸፍኖ ማሳከሙ ግን ወደ ክልሎች ጋር ስንመጣ የጤና ክልል የዚህ የጤና መድን የክልሎች ማፈጻጸም ስንመለከት ከክልል ክልል ልዩነት እንዳለው ነው የሚነሳውና በዚህ ረገድ የክልል አመራሮች ተጠያቂ እንዲሆኑ በማድረግ ረገድ አገልግሎቱ እስከ ምን ያህል ድረስ ቁርጠኛ ሆኖ ሄዷል የሚለውን እናንሳ። እውነት ነው ይሄ እኛ ሀገር ውስጥ ስንተገብር የነበረው የጤና መድን ስርዓት ሰዎች በፍላጎት አባል የሚሆኑበት ስርዓት ነው። ስለዚህ በፍላጎት አባል እንዲሆኑ እንግዲህ ቀድሞ ልታመም ይችላል ወይ ካልታመምኩ አካባቢ ላይ ያለውን ተባብሮ አብሮ ማሳከም ይቻላል የሚል አስተሳሰብ መፍጠር ቀላል አይደለም። ንቅናቄ ግንዛቤ ይፈልጋል እና ይሄ ግንዛቤ ንቅናቄ በአመራሩ እስካልተያዘ ድረስ ካልተመራ ድረስ ውጤት ማምጣት አይችልም እና በደንብ አመራሩ ከክልል ጀምሮ እስከ ቀበሌ ድረስ ያለው አመራር በደንብ የመራበት አካባቢ በጣም በአጭር ጊዜ ንቅናቄው ይካሄዳል። ብዙ አባል ብዙ ህብረተሰብ የሚመዘገብበት አግባብ ነው እና ያለው በጣም ንቅናቄው ደግሞ በአግባቡ ባልተያዘበት ቦታ ላይ ውጤቱ በዛው ልኩ ልዩነት አለው እና ይሄን ከመምራት አንፃር እንግዲህ ቀደም እንዳነሳው ጠንካራ አገራዊ አዋጅ አልነበረም። ክልሎች በራሳቸው አሰራር መመሪያ ደንብ ነው የሚመሩት። የየራሱ ክልል የየራሱ መመሪያ ህግ ነው ያለው። ወጥ የሆነ አገራዊ ህግም አልነበረም። ወጥ የሆነ በአገር አቀፍ ደረጃ የሚመራበትም ስርዓት አልነበረም። እዛ ውስጥ ሆኖ ግን ውጤት እየተመዘገበ ነበር የመጣና ውጤቱ ተገምግሞ ታይቶ ለዜጎች ካለው ጠቀሜታ ለአገር ከመናቀደው ቅድም አንፃር ካለው ለውጥ አንጻር ታሳቢ ተደርጎ ነው እንግዲህ ባለፈው አዋጅ የጸደቀ። ይሄ አዋጅ ሁሉም ክልል ውስጥ ያሉት ርዕሳነ መስተዳድሮች፣ የጤና ቢሮ ኃላፊዎች፣ የገንዘብ ቢሮ ኃላፊዎች ያሉበት በየስድስት ወሩ እየተገናኙ የዚህን አፈጻጸም የሚገመግሙበት ውሳኔ አቅጣጫ የሚሰጡበት ነው እና ስለዚህ ከክልሎች ክልሎች መካከል ያለውን የአፈጻጸም ልዩነትን ወደ አንድ ለማምጣትና ወጥ የሆነ ፍትሐዊ ተጠቃሚነት እንደ ሀገር የምናረጋግጥበት መንገድ የሚሆንልን አንዱ ይሄኛው አዋጅ ነው። እስካሁን ባለው ሁኔታ ላይ እንደዚህ አይነት ህግ አሰራርም አደረጃጀትም አልነበረንም። በሀገር አቀፍ ደረጃ በጤና ሴክተሩ ነው እንጂ ከዛ ባለፈ ደረጃ ይሄ ስራ የሚገመገምበትም አሰራር አደረጃጀት ስርዓት አልነበረውም እና አሁን የመጣነው ውጤት በጣም አመርቂና እንደ ሀገርም ለቀጣይ ጉዟችን በጣም ጠቃሚ ስለሆነ እሱን ታሳቢ ያደረገ ነው እንግዲህ ይሄኛው ምክር ቤት የተቋቋመው። ይሄ ምክር ቤት በተዋረድ በክልልም ደረጃ ምክር ቤት አለው፣ በርዕሰ መስተዳድሩ የሚመራ እስከ ወረዳ ደረጃ ጠቅላላ ጉባኤ አለው እና ቦርዶችም አሉ። ስለዚህ ይሄ በየደረጃው እየተጠየቀ እየተገመገመ አቅጣጫዎች እየተሰጡ ስለሚሄዱ ከዚህ በፊት የነበረው ከክልሎች ክልሎች መካከል ያለው የአፈጻጸም ልዩነት ከዚህ በኋላ የሚጠበቅም አይደለም። ህጉም በደንብ ሳፖርት ስለሚያደርግ ስታንዳርዳይዝ ስለሚያደርግ ወጥ አይነት አሰራር እንዲኖረን ስለሚያደርግ አሁን በወጣ አዋጅ መሰረት መምራት ከቻልን ውጤት ማምጣት ይቻላል፣ የባለፈውን ጉለትም መፍታት ይቻላል ብለን እናምናለን። መልካም ነው። የኢትዮጵያ የጤና መድህን አገልግሎት ዋና ዳይሬክተር ወይዘሮ ፍሬህይወት አበበ እዚህ ስቱዲዮ ድረስ መጥተው በማለዳ ለሰጡ ማብራሪያ እጅግ አድርገን እናመሰግናለን። እኔም አመሰግናለሁ። በጣም አመሰግናለሁ። በዓለም ላይ ውድ የሆነ ስጦታ ለሰው ልጆች የተሰጠበት ልዩ ቀን፣ ከፈጣሪያችን ጋር ያስታረቀን ውድ ስጦታ፣ እንኳን ለገና በዓል በሰላም አደረሳችሁ።
የገናን በዓል በእርቅ የበደለን ይቅር በማለት እንዲያሳልፉ እየተመኘን ሲጓዙ ልንከተሎ ሲያጡ ልንተካሎ ሲደክሙ ልንደግፎ በሐዘኖ ልንደርስሎ በዘመኔ ካበተ ልምዳችንን በፋይናንስ የደረጃ አቅማችንን ይዘን ምንጊዜም ከርሶ ጎናል። በዓሉን በቤተሰቦ መካከል ሆነው በወዳጅ ዘመድ ተከበው ከቁጥር ሳይጎሉ በስራው ስኬታማ ሆነው በሰላም በፍቅርና በህብረት ማሳለፍ ታላቅ ደስታን ይሰጣል። መልካም የገና በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። ጉሽ ውጭ ያለው ልጅ ብር ላከልኝ ለጉዳይ ደረሰልኝ። እንኳን ደስ አለሽ። በቃ ባንክ ሳይዘጋ አሁን ሆኖ መሄድ አለብሽ። አሁንማ ቴሌ ዘይዷል። በስልክ ቁጥሬ እኮ ገንዘቡ እጄ ገብቷል። እንዴ በምን ተአምር? በቴሌብር ቴሌብር ዓለም አቀፍ ሐዋላ ክፍተትን የሞላ የዘመኑ መላ። የረፍት ቀን የሥራ ሰዓት ሳይሉ በስልክ ቁጥሮ ያለ ገደብ ገንዘብ ይቀበሉ። ቴሌብር ሐዋላ የተላከሉትን ገንዘብ ወዲያው በእጁ ያቀብላል። ለፈለጉት ጉዳይ የልቦን ያደርሳል። ከውጭ አገር በቴሌብር ዓለም አቀፍ ሐዋላ ገንዘብ ሲላከሉ 5% ተጨማሪ ስጦታ ያገኛል። በቴሌብር ዓለም አቀፍ ሐዋላ በተላከሉት ገንዘብ የቴሌብር አገልግሎትን ተጠቅሞ ክፍያዎች መፈጸም፣ ከቴሌብር ወኪል ወይም ሽያጭ ማዕከሎቻችን ገንዘብ ውጪ ማድረግ እንዲሁም ወደ ባንክ አካውንቶ በቀላሉ ማስተላለፍ ይችላሉ። ቴሌብር ሐዋላ አንጀታርስ መላ። ፈጣን፣ ቀላል፣ ምቹና አስተማማኝ ኢትዮ ቴሌኮም። ይቻለም የሰው ልጅ ስራ ናት የድካሙ ፍሬ። ኮገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተስጦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ። በድጋሚ ኢትዮ ቴሌኮም የጠናስልኝ ኢትዮጵያ አጋር ስለሆነ እጅግ በጣም እናመሰግናለን። 129 ዓመት ኢትዮጵያን ያገለገለ የአፍሪካ ቀዳሚ ኦፕሬተር፣ አሁን ደግሞ ቴሌብር ብሎ ቀላል ቀልጣፋ ምቹ አስተማማኝ የሞባይል ገንዘብ አገልግሎት ይዞ መጥቷል። ኢትዮ ቴሌኮም እናመሰግናለን። 2 ሰዓት ሆነ፣ 2 ሰዓት ሞልቷል። አሁን ደግሞ በድጋሚ አጫጭር የአገር ቤትና የውጭ ዘገባዎችን ለተመልካቾቻችን እናቀርባለን። ሪሳ ሎፒዮ በድጋሚ ስቱዲዮ መጣለች። እንደምን አደርሽ ሪሳ? ይመስገን። እንዴት ናችሁ? ደህና ነን እኛ። ቆይታ ጥሩ ነበር? ቆንጆ ነበር። መቀጠል ይቻላል። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ በድጋሚ ጤና ይስጥልን። አጫጭር ዜናዎቻችን ነው ተጀምሯል። ከዜናዎቹ ጋር ሪሳሎፕ ሆነኝ፣ አብራችሁን ቆዩ። ግጭቶችና አለመግባባቶች በሰላም እንዲፈቱ የሃይማኖት አባቶችና የአገር ሽማግሌዎች ሚናቸውን እንዲወጡ ተጠየቀ። በኢትዮጵያ ካቶሊካዊት ቤተክርስቲያንና በክልሉ ሰላምና ደህንነት የተዘጋጀ የሃይማኖት አባቶችና የሀገር ሽማግሌዎች ለሰላም ግንባታ ያላቸው ሚና ላይ ያተኮረ የሰላም ውይይት በጎንደር ከተማ እየተካሄደ ነው። የአማራ ክልል ሰላምና ደህንነት ቢሮ ኃላፊ ደሳለኝ ጣሳው በቅርቡ በማዕከላዊ ምዕራብ ጎንደር ዞን ታጥቀው ሲንቀሳቀሱ የነበሩ 437 ታጣቂዎች ወደ ህዝቡ እንዲቀላቀሉና የምህረትና የይቅርታ ተጠቃሚ እንዲሆኑ የሰሩት ስራ የሚመሰገን ነው ብሏል። በውይይቱ የተሳተፉ የሃይማኖት አባቶችና የሀገር ሽማግሌዎችም ለአገር አንድነትና ለህዝብ ሰላም ሁሉም የሃይማኖት አባቶችና የሀገር ሽማግሌዎች ችግሮች እንዳይከሰቱ ህዝቡን በማስተማር ችግሮች ሲከሰቱ ደግሞ በሰላማዊ መንገድ እንዲፈቱ የማይተካ ሚናቸውን ሊወጡ እንደሚገባ ጠቁሟል። ጂንካ ዩኒቨርሲቲ በአካባቢው ያሉ የተፈጥሮ ጸጋዎችን ለማህበረሰብ ጥቅም እንዲውሉ የጀመራቸውን የምርምር ስራዎች አጠናክሮ እንዲቀጥል የዩኒቨርሲቲው የስራ አመራር ቦርድ ገለጸ።
ዩኒቨርሲቲው በዳስተነች ወረዳ ሎቤት ቀበሌ በ16 ሄክታር መሬት ላይ ቀቀባይ ተሰኘ የተሻለ የስንዴ ዝርያን የማብዛት ስራን የባልና ስፖርት ሚኒስትርና የጂንካ ዩኒቨርሲቲ የቦርድ ሰብሳቢ አቶ ቀጀላ መርዳሳ አስጀምሯል። ሚኒስትሩ በዚህ ወቅት ዩኒቨርሲቲው ከመማር ማስተማር ስራው ጎን ለጎን ያካባቢውን አርሶና አርብቶ አደሮችን ተጠቃሚ ለማድረግ ያደረገ ያለውን ጥረት የሚበረታታ መሆኑን ተናግሯል። ጂንካ ዩኒቨርሲቲ በሚሰራቸው ችግር ፈቺ የጥናትና ምርምር ስራዎች እነዚህን ያካባቢው አፕት በማልማት የማበረሰቡን ህይወት ለመቀየርና ኢኮኖሚን ለማሳደግ የጀመራቸውን ስራዎች ማጠናከር እንዳለበትም ገልጿል። የጂንካ ዩኒቨርሲቲ ፕሬዝዳንት ዶክተር ኩሴ ጉድሼ ዩኒቨርሲቲው ከተቋቋመ ጥቂት አመታት ቢሆንም በእነዚህ ጊዜያት ዘርፈ ብዙ ስራዎችን ያከናወነ ነው ብሏል። ዩኒቨርሲቲው በ2030 ዓመተ ምህረት በአገሪቱ ከሚገኙ ምርጥ አምስት ዩኒቨርሲቲዎች አንዱ ለማድረግ ታቅዶ እየተሰራ መሆኑን ጠቁሟል። ዋጋ ላይ ያለ አግባብ መጨመር የዋጋ ንረት የሚያስከትሉ ነጋዴዎችን ክትትልና ቁጥጥር እያደረገ መሆኑን የአዲስ አበባ ከተማ አስተዳደር ገለጸ። በአዲስ አበባ ከተማ በሁሉም ክፍለ ከተሞች የእሁድ ገበያ በስፋት ለህብረተሰቡ የተለያዩ አቅርቦቶችን ሲገበያይ ውሏል። የእሁድ ገበያ ከወትሮ በተለየ መልኩ የተለያዩ የግብርናና ኢንዱስትሪ ምርቶችን ለበዓል የሚያስፈልጉ አቅርቦቶች በተመጣጣኝ ዋጋ ለሸማቹ ቀርበውለታል። ከዚህ በተጨማሪ በተለያዩ ክፍለ ከተሞች መጪው የገና በዓልን ምክንያት በማድረግ የገበያ መረጋጋትንና የሸማቹን ማህበረሰብ እንግልት ለመቀነስ ያስችል ዘንድ እስከ በዓሉ ዋዜማ የሚቆይ የንግድ ባዛር እየተዘጋጀ ይገኛል። በእንድ ኒው ዴሊና በአካባቢው ነዳጅና ከሰል ያሉ የከባቢ አየር በካዮችን መጠቀም እንደማይቻል የሀገሪቱ መንግስት አስታወቀ። ዓለም ላይ በከፍተኛ ደረጃ ከተበከሉ ከተሞች ውስጥ አንዷ በሆነችው ኒው ዴሊ የተወሰዱ እርምጃ የተበከለውን አየር ለማስተካከል ነው ተብሏል። በርካቶች ግን ይህ ውሳኔ የንግድ እንቅስቃሴውንም ሆነ በሺዎች የሚቆጠሩ ሰዎች ህይወት ሊጎዳ ይችላል የሚል ስጋት አድሮባቸዋል። ሌላ አማራጮችን ለመጠቀም ከፍተኛ ወጪን የሚጠይቅ በመሆኑ መንግስት ድጋፍ እንዲያደርግም ጠይቋል። ዘገባው የአልጀዚራ ነው። ተመልካቾቻችን ለሰዓቱ ያዝናቸውን መረጃዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። ሰላም ነውሰግናለን። እንቀጥላለን። ጤና ይስጥልኝ። ኢትዮጵያ ላይ ናችሁ ተመልካቾች፣ አብራችሁን ስለሆናችሁ ደጋግመን ነው የምናመሰግናችሁ። ወደ ተከታዩ በዝርዝር ወደምንመለከተው የሀገር ቤት ጉዳይ ደግሞ እንሻገር። ምሁራን በጥናትና ምርምር ታግዘው ለሀገር ግንባታ የበኩላቸውን አስተዋጽኦ ማበርከት ይጠበቅባቸዋል ተብሏል። የወራቤ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢና የፌዴሪ መከላከያ ሚኒስትር ዴታ ዶክተር አህመድ ዲን መሐመድ ናቸው ይህንን የተናገሩት። የወራቤ ዩኒቨርሲቲ የምሁራን ምክክር መድረክ እየተካሄደ ይገኛል። ይህን የተመለከተ ዘገባ ቅድስ ማማ አዘጋጅታለች። ተከታትለን እንመለስ። በወራቤ ዩኒቨርሲቲ አዘጋጅነት የምሁራን የምክክር መድረክ እየተካሄደ ይገኛል። በምክክር መድረኩ ላይ የተገኙት የኢፌዴሪ መከላከያ ሚኒስትር ዴታ ዶክተር አህመድ ዲን መሐመድ ሁሉም ዜጋ በሀገሩ ጉዳይ የራሱን አስተዋጽኦ እንዲያበረክት አካታችነትን መሰረት ያደረገ አሰራር ተግባራዊ በመደረግ ላይ ነው ብለዋል። ሁሉም በዚህ ሀገር ይመለከተዋል። ስለዚህ ተፎካካሪ የነበሩ ፓርቲዎችም ከሀገር ውጭ የነበሩ ፓርቲዎችም በስር ላይ የነበሩትም እንደዚህ ገብተው በፖለቲካ ሜዳው ላይ እንዲሳተፉ እኩል ተሳታፊ ሆነው እንዲንቀሳቀሱ የማድረግ እኩል ደግሞ በዚህ ሀገር ላይ ትልቅ ምሰሶ ሆኖ ትውልድን የሚገነቡት መምህራኖች ናቸውና የእነሱ ተሳትፎ ደግሞ በጣም የጎላ ነው። ስለዚህ ከዚህ አኳያ አካታች የሆነ እንቅስቃሴ ለሀገር ግንባታ የብሔራዊ መግባባት ለማምጣት መሰረታዊ ነው ብሎ ብልጽግና ያምናል። ሀገራችን አብሮነትን አጠናክሮ ለማስቀጠል የሚያስችሉ ዘርፈ ብዙ እሴቶች ያሏትና የአንድነት ተምሳሌት ናት ያሉት ደግሞ የወራቤ ዩኒቨርሲቲ ፕሬዚዳንት ዶክተር ኢንጂነር ቶፊቅ ጀማል ናቸው። በተለያዩ ጊዜያት የሚከሰቱትን የፖለቲካ መካረር ለማለዘብ ብሎ ወቅታዊ ጉዳዮችን ላይ የጋራ ግንዛቤ ለመያዝና ሀገሪቱን በጋራ ወደ ብልጽግና ለማሻገር እንዲህ አይነት የምክክር መድረክ በተለይም ከምሁራን ጋር የሚደረግ ሲሆን ደግሞ ፋይዳውና እንድምታው የጎላ መሆኑ ግልጽ ነው። በዩኒቨርሲቲው የሕግ ትምህርት ክፍል መምህር አቶ ክብሮ ሰና ሰፋ በበኩላቸው ምሁራን ለሀገረ መንግስት ግንባታው ቀርበው ከማገዝ ዳር ቆሞ የመተቸት ባህሉ እንደነበር ያነሳሉ። በአብዛኛው ትልልቅ ፕሮፌሰሮች የሚባሉትም ልንጠቅስ እንችላለን እና
نسوم كمزاقو تشاتشو كنغغرو تشاتشو منايو بزن غزي تشيت ويم نيجاتيف انرجي لاينو فوكس ميادرغوت انجي لهاغره منغس گنباتا بوزيتيف يهونو ريكومنديشنوچن تقراربو يمسرات هنيتا بزن غزي يلهلبت هنيتا نبر اون لاي گن منغس انغدي مورانن اتنشن ستو اقربو لهاغره منغس گنباتا لاكونوميو لوت لاپوليتيكاو لوت يموران استواتو يگولارو بلو مقربو بتام يتشاله نو مالتنا يتشاله اماراج ملكام اقرارب نو مالتنا ለሀገራችን ዘላቂ እድገት ሁሉም ባብሮነት መጓዙ ጠቃሚ መሆኑን የተናገሩት ደግሞ በዩኒቨርሲቲው የስነ ዜጋና ስነ ምግባር ትምህርት ክፍል መምህር መሐመድ ድሉ ናቸው። የማህበረሰቡን ችግር ለመፍታት የሚያግዙ የጥናትና ምርምር ስራዎችን አጠናክሮ ከመስቀጠል በተጨማሪ ተጨባጭ የሆነ መረጃ ለማህበረሰቡ ተደራሽ ማድረግ ላይ መስራት አለብን ያሉት ምሁራን ካክራሊነትና ጽፍና መለካከት ራሳቸውን በመውጣት በሄራይ መግባባትን ለማምጣት የሚያግዙ ስራዎች ላይ በማተኮር መስራት ይጠበቅብናል ብለዋል። አፍራሽ ይሆን አሳሰብ አታይ ወደ ሚዛናዊ ወደ ሆነ ሁሉን ሊያግባባ የሚችል ብሔራዊ መግባባት ሊፈጥር የሚችል አገር ሊያስከትል ሊገነባ የሚችል ትውልድን ያማከለ አሳሰብ መፈጠር መቻል አለበት በመሁራን የሚል እምነት ነው ያለኝ ማለት በመራህ ግብሩ ላይ የዩኒቨርሲቲውና የስልጤ ዞን ከፍተኛ አመራሮችን ጨምሮ የሃይማኖት አባቶችና መምህራን በመሳተፍ ላይ ናቸው። ዘገባው የኢትዮጵያ ዜና አገልግሎት ነው። ተመለሰን አላሁን ደሞ ለጣናስልኝ ኢትዮጵያ ወርዝጋጁት የቢዝነስ ጉዳይሽ ነው እናመራ ሆናቸው ታየ የተሰናቶ እየተበቀ ነው። ጣናስልኝ ናቸው እንዴት አደረራችሁ? ተናናን አመሰግናለሁ። በቢዝነስ መረጃዎች የኢትዮጵያ ታምርት ሀገር አቀፍ ንቅናቄ በሐረሪ ክልል በማምረት ላይ ያልነበሩ ኢንዱስትሪዎች ወደ ስራ እንዲገቡ ማስቻሉን የክልሉ ሰመስተራድር አቶ ኦድሪን በድሬ ገለጹበትን ዜና ቀዳሚ አድርጋለሁ። የኢትዮጵያ ታምርት ሀገር አቀፍ ንቅናቄ በሐረር ከተማ በተካሄደበት መድረክ ላይ የተገኙት ሰመስተራድሩ በተለይ ንቅናቄው ማምረት ያቆሙ ኢንዱስትሪዎች አሁን ላይ ወደ ምርት እንዲገቡ በስራ ላይ ያሉት ደግሞ ምርታቸውን በማሳደግ የሀገር ውስጥ ገቢም እንዲጨምር ማስቻሉን ነው የተናገሩት። ክልሉ እንግዲህ ለኢንዱስትሪው ዘርፍ ትኩረት በመስጠት ከመስሪያ ቦታና ከህግ ማስከበር ጋር የተያዙ ችግሮችንም እየፈታ እንደሚገኝ ተቆማል። ኢንዱስትሪ ሚኒስትሩ አቶ መላኩ አለበል በበኩላቸው ባህረሪ ክልል በየቤቱ የሚመረቱ የእደ ጥበብ ስራዎችን አሁን ላይ በማሰባሰብ ምርቶች የሚሸጡበትን ሁኔታ ማመቻቸት ያስፈልጋል ብለዋል። በተለይም ደግሞ በኢትዮጵያ ታምርት ሀገር አቀፍ ንቅናቄ የታየውን መነቃቃትም የበለጠ ማጠናከርና ምርታማነት ማደግ ማሳደግ እንደሚገባ ተናግረዋል። በኢንዱስትሪ ዘርፉ በተለይም ከኃይል መቆራረጥና ሌሎችም ችግሩን ከመመለከታቸው አካላት ጋርም በመነጋገር እንደሚፈቱም ነው አቶ መላኩ አለበል የገለጹት። ኢትዮጵያ ታምርት ሀገር አቀፍ ንቅናቄ እንግዲህ በተለያዩ የሀገሪቱ ክልሎች እስካሁን ወደ ስራ ያልገቡ ኢንዱስትሪዎች እንዲገቡ እንዲሁም ደግሞ በማምረት ላይ የነበሩ ደግሞ የተሻለ ማምረት የሚችሉበትን አሰራር በመዘርጋት ውጤታማ ስራ የተገኘበት እንደሆነም ነው አቶ መላኩ የገለጹት። ሁለተኛው ርዕሰ ጉዳያችን ጸደይ ባንክን የተመለከተ ነው። ጸደይ ባንክ አክሲዮን ማህበር በቀጣዮቹ 5 አመታት የተፈቀደ ካፒታሉን ወደ 65 ቢሊዮን ብር ለማሳደግ ግብ ይዞ እየሰራ መሆኑን ተገልጿል። ባንኩ አንደኛ መደበኛና አስቸኳይ ጉባኤውን በባህር ዳር ከተማ ባካሄደበት ወቅት ነው የተፈቀደ ካፒታሉን በቀጣዮቹ 5 አመታት ወደ 65 ቢሊዮን ብር ለማሳደግ ግብ ይዞ እንደሚሰራ ያስታወቀው። የባንኩ ዋና ስራ አስፈጻሚ መኮንን የለውም ወሰን እንደገለጹት ከአማራ ብድርና ቁጠባ ወደ ጸደይ ባንክነት ሲሸጋገረው ተቋሙ በኢኮኖሚ ዘርፍ ያለውን ተሳትፎም ለማሳደግ እየሰራ መሆኑን ገልጿል። በዚህም እንግዲህ አገራዊና ዓለም አቀፋዊ ተወዳዳሪነት ለማሳደግ የሚያስችሉ ስራዎችን ከውጭ ገንዘብ አስተላላፊ ኩባንያዎችና ድርጅቶች ጋርም በጋራ በመሆን እየሰራ መሆኑን ገልጿል። የባንኩ የቦርድ ሰብሳቢ አቶ ገዱ አንዳርጋቸው በበኩላቸው ባንኩ በተመሰረተበት ወቅት በዋናነት የኮሮና ቫይረስ ወረርሽኝና የጸጥታ ችግሮች የነበሩ ቢሆንም አሁን ላይ ግን ባንኩ ውጤት በማስመዝገብ ውጤታማ መሆኑን ተናግሯል። በዚህም እንግዲህ ባንኩ ጠቅላላ ሀብት አሁን ላይ ወደ 44 ቢሊዮን ብር ጠቅላላ ካፒታሉ ደግሞ 11 ቢሊዮን ብርና ጠቅላላ የባለ አክሲዮኖች የተከፈለ ካፒታልም ወደ 7.7 ቢሊዮን ብር መድረሱን ተናግሯል። ከዚህ በተጨማሪም እንግዲህ ጸደይ ባንክ ባለፈው አመት ወደ 1.5 ቢሊዮን ብር ትርፍ አግኝቷል። የተገኘው ትርፍም ከባለፈው አመት ተመሳሳይ አመት ጋር ሲነጻጸርም የ3% እድገት ማስመዝገብ መቻሉን ነው ያስረዱት። የባንኩ ምክትል የቦርድ ሰብሳቢ አቶ አገኘው ተሻገርም እንግዲህ ቦርዱ የባንኩን ዘላቂ ተወዳዳሪነት ለማረጋገጥ በትኩረት እየሰራ እንደሚገኝ መግለጻቸውን የዘገበው የኢትዮጵያ ዜና አገልግሎት ነው።
ሶስተኛው ርዕሰ ጉዳያችን ናይጄሪያን የተመለከተ ነው። በናይጄሪያ ስንዴ ዋጋ በከፍተኛ መጠን እየጨመረ እንደሚገኝ ተገልጿል። እንግዲህ ናይጄሪያ ከውጭ የምታስገባው የስንዴ ምርት መጠን መቀነስና በፍጥነት እያደገ ያለው ፍላጎት ለዋጋው መናር በምክንያትነት ተጠቅሷል። የዘርፉ ባለሙያዎች በተለይም የሀገሪቱ መንግስትም የሀገር ውስጥ ስንዴ ምርታማነት ማሳደግ ላይ በትኩረት ሊሰራ እንደሚገባ እየገለጹ ነው የሚገኙት። በናይጄሪያ ርዕሰ መዲና አቡጃ የሚገኙ ነጋዴዎችም ከውጭ የሚገባው የስንዴ ምርት መቀነሱ ዋጋው እንዲጨምር በማድረጉ ገበያቸው መቀዛቀዙን አስረድቷል። ናይጄሪያ ስንዴን በብዛት በመጠቀም ከሰሃራ በታች ካሉ ሀገራት በሁለተኛ ደረጃ ላይ ትገኛለች። የሀገሪቱ አመታዊ ስንዴ ፍጆታም ወደ 5.7 ሚሊዮን ሜትሪክ ቶን መድረሱ መረጃዎች ያመለክታሉ። ከዚህ ውስጥ በሀገር ውስጥ የሚመረተው ስንዴ መጠን ከ400,000 ቶን እንደማይበልጥ ነው መረጃዎች የሚጠቁሙት። ቀሪውን ምርት ከሩሲያና ዩክሬን ስታስገባ የቆየችው ናይጄሪያ ሀገራቱ የገቡበት ጦርነት ደግሞ ከፍተኛ የስንዴ እጥረት እንዲገጥማት አድርጓታል ብሏል ሲጂቴን አፍሪካ በዘገባው። አሁን ላይ ግን በተለይም በናይጄሪያ ስንዴ ዋጋ በከፍተኛ መጠን እየጨመረ መምጣቱን ተከትሎ የተለያዩ አማራጮችን መንግስት ሊወስድ እንደሚገባ የዘርፉ ባለሙያዎች እየገለጹ እንደሚገኝ ነው ሲጂቴን አፍሪካ በመረጃው ያስታወሰው። የመጨረሻው ርዕሰ ጉዳያችን በተጠናቀቀው የፈረንጆቹ 2022 ሩሲያና ጃፓን የንግድ ልውውጣቸው በ10% መጨመሩ ተገልጿል። እድገቱ እንግዲህ በገንዘብ ሲሰላ ወደ 18 ቢሊዮን የአሜሪካን ዶላር መሆኑ ነው የተገለጸው። ዓለም አቀፉ የነዳጅ ዘይት ዋጋ ተለዋዋጭ መሆን በተለይም ለሁለቱ ሀገራት ለንግድ ልውውጥ ማደግ ዋና ምክንያት እንደሆነ ነው አርቲ ኒውስ በዘገባው ያስታወሰው። ሩሲያ አሁንም ለጃፓን የተፈጥሮ ጋዝ ምርትን ከሚያቀርቡ ሀገራት ግንባር ቀደም ሆና ቀጥላለች ተብሏል። በተጨማሪም ጃፓን ከምታስገባው የነዳጅ ዘይት ምርት 9% የሚሆነውን የምትሸፍነው ሩሲያ መሆኗ ነው የተገለጸው። የዓለም የነዳጅ ዘይት ዋጋ መጨመር ታዲያ ጃፓን ምርቱን ከሩሲያ የምትገዛበትን ዋጋ በ35% አሳድጎታል። በአንጻሩ ለሩሲያ የምታቀርበው ምርት በ30% ቀንሷል። ሁኔታው ያሳሰባት ጃፓን የሩሲያ የነዳጅ ዘይት ምርት ላይ አስገዳጅ ዋጋ ተመን ያጸደቁ ሀገራትን ጎራ ትቀላቀላለች ሲል የዘገበው አርቲ ኒውስ ነው። ተመልካቾች ለጤና ስጥል ኢትዮጵያ የነበሩን አጫጭር የቢዝነስ ዘገባዎች በዚህ ተጠናቀዋል። በእኩለ ቀን የቢዝነስ መረጃዎቻችን ሰፋ ያሉ ትንታኔዎችን ይዘን እንቀርባለን። አንተነህና ማህሌት መረጃዎችን እንጨርሻለን። አመሰግናለን። እኔም አመሰግናለሁ። እንኳን አደረሶ ኢትዮ ቴሌኮም ለገና በዓል እንኳን በሰላም አደረሶ ይላል። በዓሉን ምክንያት በማድረግ እስከ ታህሳስ 28 በሚሊኒየም አዳራሽ የተካሄደ በሚገኘው አስቤዛ የገና ባዛር የመግቢያ ትኬትን በቴሌብር ሲቆርጡ በባዛሩ ቦታ እንዲሁም ከ20 በላይ በሚሆኑ ሱፐርማርኬቶች እስከ 2000 ብር የሚደርስ ማንኛውንም አይነት ግብይት በቴሌብር ሲፈጽሙ የሞባይል አየር ሰዓት ወይንም ጥቅል ለመግዛት የሚያስችሎ 10% የኤሌክትሮኒክስ ገንዘብ ተመላሽ የሚያደርግለው መሆኑን ሲገልጽ በታላቅ ደስታ ነው። ምን ይሄ ብቻ በዓሉን በማስመልከት በዌስተርን ዩኒየን እና ሌሎች ገንዘብ አስተላላፊ ድርጅቶች ከውጭ ሀገር በቴሌብር ገንዘብ ሲላክሎ ለማንኛውም አይነት ግብይት መዋል የሚያስችሎ 5% የኤሌክትሮኒክስ ገንዘብ በስጦታ ያገኛሉ። በዚህ አጋጣሚ በቴሌብር ግብይት ለመፈጸም በአገልግሎት መስጫ ማዕከሎቻችን በቴሌብር ወኪሎች እንዲሁም ቴሌብር ትስስር በፈጠረባቸው 17 ባንኮች አማካኝነት ገንዘብ ወደ ቴሌብር አካውንቶ በቀላሉ ማስተላለፍ የሚችሉ መሆኑን በደስታ እንገልጻለን። መልካም የገና በዓል ኢትዮ ቴሌኮም። ማልዶ ለስራ መነሳት፣ ከፀሐይ ጋር አብሮ መውጣት ከምድር ጋር የኑሮ ኪዳኑን ያደርሳል። የህይወት ወጉን ያወጋል፣ ትጋትን ያዜማል። ሰማይና መሬት አግባብቶ አፈር ከዝናብ አጋብቶ ቅንጣት የዘፍሬ ዘርቶ የአገር ወንዙን ጠርቶ ደመናን ተለማምጦ ለጠል በረከት አምጦ በላብ ወንዝ አጊጦ እልፍ አላፍ አፍርቶ ጎተራ ሙሉ እህል አምርቶ ከብት አርብቶ አገር ይመግባል። የዚህ አገር ዋልታ ጎተራው እንዳይጎድል ምርቱ ሀብቱ እንዲልቅ ደስታ ፌሽታው ሳቁ እንዲደምቅ ከዘመናዊ ማረሻ ከቴክኖሎጂ እንዲተዋወቅ አዋሽ ባንክ አለሁ ብሏል። ምርትና ምርታማነትን ለማሳደግ የግብርና ግብዓቶችን ለማሟላት ለአርሶ አርብቶና ከፊል አርሶ አደሮች ልዩ የቁጠባ ሂሳብ አዘጋጅቷል። አርሶ አርብቶ አደሩ ሲቆጥብ ልዩ የብድር አገልግሎት ያገኛል። አዋሽ ባንክ የአርሶ አደሩን ውለታ ይከፍላል። ውጭ ያለው ልጅ ብር ላከልኝ፣ ለጉዳይ ደረሰልኝ። እንኳን ደስ አለሽ። በቃ ባንክ ሳይዘጋ አሁኑኑ መሄድ አለብሽ። አሁንማ ቴሌ ዘይዷል። በስልክ ቁጥሬ እኮ ገንዘቡ እጄ ገብቷል። እንዴ
በምን ተአምር? በቴሌብር ቴሌብር ዓለም አቀፍ ሐዋላ ክፍተትን የሞላ የዘመኑ መላ። የረፍት ቀን የሥራ ሰዓት ሳይሉ በስልክ ቁጥሮ ያለ ገደብ ገንዘብ ይቀበሉ። ቴሌብር ሐዋላ የተላከሉትን ገንዘብ ወዲያው በእጁ ያቀብላል፣ ለፈለጉት ጉዳይ የልቦን ያደርሳል። ከውጭ አገር በቴሌብር ዓለም አቀፍ ሐዋላ ገንዘብ ሲላከሉ 5% ተጨማሪ ስጦታ ያገኛል። በቴሌብር ዓለም አቀፍ ሐዋላ በተላከሉት ገንዘብ የቴሌብር አገልግሎትን ተጠቅመው ክፍያዎች መፈጸም፣ ከቴሌብር ወኪል ወይም ሽያጭ ማዕከሎቻችን ገንዘብ ውጪ ማድረግ እንዲሁም ወደ ባንክ አካውንቶ በቀላሉ ማስተላለፍ ይችላሉ። ቴሌብር ሐዋላ አንጀታርስ መላ ፈጣን ቀላል ምቹና አስተማማኝ ኢትዮ ቴሌኮም። ይቻለም የሰው ልጅ ስራ ናት የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተስጦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ። ኢትዮ ቴሌኮም የጤና ስጥልኝ ኢትዮጵያ አጋር ሆኖ ከኛ ጋር እየሰራ ስላለ ስለሚያግዘን እጅግ አድርገን እናመሰግናለን። ተመልካቾቻችን እንዲህ ይያልን ደሞ ወደ መጨረሻው ጉዳያችን ነው የምናልፈው። አዎ የመጨረሻው የውጭ ጉዳይ ነው የሚሆነው። የውጭ ጉዳይ ስንል ከባህር ማዶ ማለት ነው። በደቡብ አሜሪካ ሰሜናዊ አትላንቲክ ዳርቻ ላይ የምትገኘው ጋያና እምቅ የነዳጅ ኃይል ማግኘቷን ተከትሎ ዜጎቿን በከፍተኛ ደረጃ የኃይል ተጠቃሚ ለማድረግ እየተጠቀመችበት ነው። ይህን አዲስ የሀብት ምንጯን ሩቅ አካባቢዎች ላይ የሰፈሩ ዜጎቿን የፀሐይ ኃይል ተጠቃሚ እንዲሆኑ ገንዘብ በማውጣት እየተጠቀመችበት ይገኛል። በተለይም ደግሞ ነባር የሆኑ የህብረተሰብ ክፍሎቿን እየተጠቀመችበት እንደምትገኝ የአልጀዚራ ዘገባ ያነሳል። ሳራ ሳህለ ስላሴ አዘጋጅታለናለች። በደቡብ አሜሪካ ሰሜናዊ አትላንቲክ ዳርቻ ላይ የምትገኘው ጋያና በጥቅጥቅ ደኖቿ የምትታወቅ ሀገር ናት። በዚህ ከኤሌክትሪክ ኃይል ማከፋፈያ ቋት ርቆ በሚገኘው ጥቅጥቅ ደን ውስጥ ደግሞ የጋያና አመር ኢንዲያንስ የማህበረሰብ ክፍሎች ይኖራሉ። የፀሐይ ኃይል ምንጭ ተጠቃሚ ከመሆናቸው በፊት ደግሞ በከፍተኛ ዋጋ ነዳጅን ገዝተው መጠቀም አሊያም ካለመብራት ኃይል መኖር ነበር አማራጫቸው። lamps, torchlights. እንደ ፋኖስና የእጅ ባትሪ ያሉ ነገሮች ነበሩ አገልግሎት ላይ የሚውሉት መብራት ሳይኖር ሲቀር። ተማሪዎች ማታ ማታ ለማጥናት የእጅ ባትሪ ነበር የሚጠቀሙት። ከሀገሪቱ ዋና ከተማ ጆርጅ ታውን የአንድ ሰዓት ተኩል የአየር ጉዞ ርቀት ላይ የምትገኘው ኬቶ መንደር ውስጥ የሚገኘው ይህ ትምህርት ቤት የፀሐይ ኃይል ተጠቃሚ ሆኗል። ለዚህም ነው ተማሪዎች ኮምፒውተርም ሆነ የአየር ማቀዝቀዣ ማሽንን መጠቀም የቻሉት። quite comfortable here in a remote area. ገጠራማ አካባቢ ላይ የሚገኝ ቦታ ቢሆንም አሁን የፀሐይ ኃይል መኖሩን ተከትሎ ምቹ ሆኗል። ከዋናው የኤሌክትሪክ ማከፋፊያ ቋት ርቀው የሚገኙ ጎጆ ቤቶችም ቢሆኑ የኃይል ተጠቃሚ እንዲሆኑ ተደርጓል። all of the houses, even government buildings like schools. እንደ ትምህርት ቤቶችና የመንግስት ጽፈት ቤቶች ያሉትም ተጠቃሚ እንዲሆኑ ተደርጓል። መሰል የኃይል አማራጮችን መጠቀም ለሀገሪው ከባድ ወጪን የሚጠይቅ ነበር። አሁን ሀገሪቱ ከፍተኛ መጠን ያለውን የተፈጥሮ ነዳጅ ማግኘቷን ተከትሎ ግን 40% የሚሆነውን ዜጋዋን ከድህነት ለማውጣት የሚረዳት ነው ተብሏል። ነዳጁን በመሸጥም ገጠራማውን የሀገሪቱ ክፍል የሶላር ኃይል ተደራሽ እንዲሆን እየተሰራ መሆኑን የጋያና ኢነርጂ ኤጀንሲ ገልጻል። We are pursuing a program to provide some 30,000 solar home systems. 30,000 ያህል በገጠራማ አካባቢዎች ላይ የሚገኙ ቤቶች በፀሐይ ኃይል ለማያያዝ ነው እቅድ ይዘን የተነሳ ነው። ጋያና ነዳጅን ወደ ውጭ መላክ ገና የጀመረች ሀገር ብትሆንም የሀገሪቱ ፕሬዝዳንት ኢፍራን አሊ እንደሚሉት ወደፊት ሁሉም የመኖሪያ ቤቶች የፀሐይ ኃይልን እንዲጠቀሙ በማድረግ አሁን ያለውን የኃይል ወጪ የማስቆም አላማ አላቸው። Our power is driven by fossil fuel.
የኃይል ምንጫችን ነዳጅ ነው። የኃይል ፍላጎት ደግሞ አድጓል። ስለዚህ በፀሐይ ኃይል፣ በነፋስ ኃይልና በተፈጥሮ ጋዝ ላይ መዋዕለ ንዋያችንን እያፈሰስን ነው። ወንዞችን ወደ ሃይድሮ ፓወር ምንጭነት ለመቀየርም ሀገሪቱ በመስራት ላይ ነች። ዋና ከተማዋ ጆርጅ ታውንን ጨምሮም የሀገሪቱ ገጠራማ አካባቢዎች የታዳሽ ኃይል ተደራሽ በማድረግ የመጪውን ትውልድ ህይወት ማደላደል ላይ ትኩረት አድርጋ ሀገሪቱ እየሰራች መሆኗንም ጠቅሶ የዘገበው አልጀዚራ ነው። ከጣና ስልኝ ኢትዮጵያ ከኢትዮጵያ ቴሌቪዥን እስካሁን ይመስል ነበር። አዎ ተመልካቾቻችን፣ ቆይታችሁ ያማረ እንደሆነ ተስፋ እናደርጋለን። አንተነህ ደግፌና ማህሌት ታደለ እያስተናገድናችሁ ቆይታ አድርገናል። ከዳይሬክተራችን ገዛኸኝ ዳዴ እንዲሁም ከመላው የስቱዲዮ አጋሮቻችን ጋር በመሆን ከኛ ጋር ስለነበራችሁ እናመሰግናለን። በጣም እናመሰግናለን። ደስ የሚል ቀን ይሁንላችሁ። ለኢትዮጵያችን ሰላም አይብዛ። ሰላም። ቴሌቪዥን በአዲስ እይታ በአዲስ አቀራረብ ወደ እናንተ ለመድረስ ዝግጅቱን አጠናቆ ይገኛል። የኢትዮጵያ ቴሌቪዥን በወቅታዊና በፖለቲካ ፕሮግራሞቹ የተለያዩ ርዕሶችን ይዳስሳል። ከነዚህ ፕሮግራሞች አንዱ ኢቲቪ መድረክ ነው። በኢቲቪ መድረክ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ክርክርና ውይይት እናደርጋለን። በመጨረሻም የሀሳብ የበላይነት ያሸንፋል። በርካታ ህገ መንግስት ጉዳዮች ትናንት ከትናንት ወዲያ ጭምር ተጥሰው እያሉ ዳዊት ሴኞ ፕሮግራማችን እናንተን በቀጥታ ከኛ ጋር ያገናኛቸዋል። በዳጉ እዚህ ስቱዲዮ ለምንጋብዛቸው ባለሙያዎችና የስራ ኃላፊዎች የተለያዩ ወቅታዊና አገራዊ ጉዳዮች ላይ ለምናነሳቸው ጥያቄዎች አስተያየቶቻችሁንና ጥያቄዎቻችሁን ታደርሱናላችሁ። የሀገር ውስጥና የውጭ መገናኛ ብዙሃን ይዘዋቸው የሚወጡ መነጋገሪያ የሆኑ ሀገራዊ እንዲሁም ዓለም አቀፋዊ ሁነቶችና ክስተቶች በጋዜጠኞች በመረጃ የተደገፈ ትንታኔ ይሰጥባቸዋል። ሌላኛው ፕሮግራማችን እንግዲህ የኛ ጉዳይ ነው። በዚህ ፕሮግራም የሐሳብ ብዝሃነት ይስተናገድበታል። በመናዘጋጃቸው የተለያዩ መድረኮች በማህበረሰባችን ዘንድ መነጋገሪያ በሆኑ በጋራ ጉዳዮቻችን ላይ ምክክርና ውይይት እናደርጋለን። እነስተ ልጆች የዛሬ አበባዎች የነገ ፍሬዎች እንደምን አላችሁ? ልጆች ደህና ናችሁ? ልጆች የዛ ዘመን የልጅነት ትዝታችን ወደ ኋላ ከወሰደ የኢትዮጵያ ቴሌቪዥንን የመሰለ ምን ትውስታ ይኖረናል? ታራታለለ ከፈጋጭ የምትናገሩት? አዎ። ሰላም ሰላም ጻናት። እነሆ ጊዜ ተቀየረ። የዘመኑ ልጆች ሀገራቸውን ተረከቡ። የኢትዮጵያ ቴሌቪዥን የህፃናትና ታዳጊዎች ዝግጅት ክፍል ወደ ሙሉ 24 ሰዓት ቻናል አደገ። እሺ እንደምን አደራችሁ ልጆች? የልጆች ዓለም አዲስ የቴሌቪዥን ቻናል ከኢትዮጵያ ቴሌቪዥን። አዲሱ የልጆች ዓለም ቻናል በኢትዮሳት ፍሪኩዌንሲ 11105 ፖላራይዜሽን ሆሪዞንታል ሲምቦል ሬት 45000 ላይ ይመልከቱ። ወደ ልጆች ዓለም ቻናል አፍረን እንጓዝ።
የኢትዮጵያ ምድር ታይተው በማይጠገቡ የተፈጥሮ ገጸ በረከቶች የተሞላ ነው። እነዚህን ቦታዎች መጎብኘት ዶክተር መኮንን እንግዲህ ምን አልሰሩም የምትዩ ስራ የለም? ጥናትን ትግስትን እና መልካም ጠባይን የተበናጸፈ ሰው ስለሆነ በቃ ራሳቸውን ለሰው ልጅ አሳልፈው ሰጥተዋል። እንደዚህ አይነት ሰብአዊነት በትምህርትና በልምድ የሚመጣ ሳይሆን እንደዚህ ተፈጥሯዊ ነገር ነው። ሶማሊያ ኢትዮጵያን በወረረችበት ጊዜ በህክምናው ዘርፍ የላቀስተዋጾ ያበረከቱ በ1977 ዓመተ ምህረት በሀገሪቱ ተከስቶ በነበረው ረሃብ ዜጎች እንዳይጎዱ የለደራሽ እርዳታ እንዲቀርብ የሰሩ የህፃናት የልብ ህሙማን መርጃ ድርጅት መስራች አባል ሆኑና በስራው ውስጥ የተሳተፉ ያረርና የአዲስ አበባን ቀይ መስቀል ማህበር ቅርንጫፍን ያቋቋሙ ሀገር ወዳድ ግን ያልተዘመረላቸው ጀግና ሰው ናቸው። ማንም አላስተዋወሳቸው ብዙ ነገር ሰርተዋል እኮ አዲስ አበባ ብራንች መጥተው ብራንቹን ያቋቋሙት እሳቸው ናቸው። በዛ ጊዜ ቦርድ አባላት ሆኖ የመንግስትም ተቀጣሪዎች ሆኖ እንግዲህ ዶክተር መኮንን ያ ሆስፒታል ነው የሚሰራው። ስራቸውንም ከዛ ይወጡ ያስፈቀዱ ውጪ ሄደው ተማክተው የምዕራብ ዓለም መወደውን መንግስት እርዳታ እንዲሰጡ ያደረጓቸው ሰዎች ናቸው። ነሐሴ 22 1927 ዓ.ም ተመረተ በአዲስ አበባ ገዳም ሰፈር ኮሎኔል ዶክተር መኮንን ሙሉነህ ተወለዱ። ለአርበኛ ሙሉነህ ታደጌና ለወይዘሮ ጥሩነሽ ፈለቀ ብቸኛ ልጅ የሆኑት ኮሎኔል ዶክተር መኮንን ፊደል እንዲቆጥሩ ወደ ቄስ ትምህርት ቤት ተላኩ። በአዲስ አበባ አርበኞች ትምህርት ቤት እስከ 8ኛ ክፍል ያለው ትምህርታቸውን አጠናቀቁ። ተኛ ክፍል እንደደረሱ የፖሊስ ሰራዊትን ለመቀላቀል ወሰኑ። ውሳኔያቸውን አጽንተው በ1946 ዓ.ም ወደ ፖሊስ ኮሌጅ ገብተው ለሁለት ዓመታት በተቋሙ የሚሰጠውን ትምህርት ተከታትለው በጥሩ ውጤት ተመረቁ። ሁለት ዓመት ሙሉ ቆፍሩ ካሉ ቆፍራለ ከባድ ስራ በዲሲፕሊን ለመሄድ ሞከሩ። እንደውም ከአባዲና 1948 ዓመት 47 ዓመት ምረስ ስመረቅ የወርቅ ሰዓት ከጃን የተሸለመ ያለው በምን በመልካም ጠባይ በመልካም ስነምግባር። በፖሊስ ኮሌጅ ቆይታቸው ህግ ለመማር ውጥን ቢኖራቸውም ይሰሩበት የነበረው ተቋም ይመራ የነበረው በውጭ ዜጎች በመሆኑና አመራሩ በኢትዮጵያዊ በመተካቱና መሪያቸው ደግሞ ኢትዮጵያውያን በየትኛውም ዘርፍ ብቁና ተወዳዳሪ ባለሙያ እንዲሆኑ አጥብቀው ይሹ ነበር። ለዚህም ነው ኮሎኔል ዶክተር መኮንን ሙሉነህ የሐላፊያቸውን ህልም የተጋሩት። የህክምና ትምህርት እንድንማር ጤና ጥበቃ ጎንደር ፐብሊክ ሄልዝ ኮሌጅን ከፍተው ስለነበር ለዛ ፈተና ተቀመጡ ተብለን ቁጫል ተዘጋጁ ተብለን ተዘጋጀን ፈተና ወሰድን። ፈተና ከወሰዱት ውስጥ ሰባት አለፍን። ከፖሊስ ውስጥ ከሰባቱ አንዱ ሆኜ ጎንደር ሄድኩ። አሁን ጎንደር በ1948 ዓመተ ምህረት መስከረም ጀምሮ እዛ ነበር። ትዝ ይለኛል በ51 ዓመተ ምህረት በሀገር አቀፍ ደረጃ ወባ ተነስቶ የመጀመሪያ ሰው የተላኩ ነኝ። እኔን ከትቀና ከልምምድ ላይ እያለሁ መኮንን ይህ ተብሎ ሄድኩኝ። የት ነው ሄድኩት? በለሳ መጨረሻ ላይ 51 መጨረሻ ላይ ነው የወጣሁት። ተመርቄ በአራት ዓመት ጤና መኮንን
كولونيل دكتور مكونن بتبعبروت منغستات كونغو كزمتو يتوبيا يزدتا أستباكي برغيدكار يهكم النوان بودن بممرات ودى كونغو عمرو بكونغو لاندامت هزباتشونا هاگراتشو يسد أچاتشونا درا ببك أتوتو ودى هاگراتشو تملسو عمساولت لك مجرشاسن ترس كونغو يتوبيا توهيد سلتبالة كذا يمجمريا أنا مكونن يكمن ناوك في الحالة فيوني يتلاقونني. ولكن مش منش منش متو يدنو سمين كونغو استانلي بلي ميبال ختمان برمال كلاشين. هوتيل استقامتن لان دامت كويتن متن. كذا بحالا دامتن نزي بوليس هوسبيتال تجمعنا زام اكتيفلي نتجاوت كنت كأنو لو ترك ب. انتني على كنت يزعج جوتني يزي هوسبيتال. በሀገሪቱ በቂና የሰለጠነ ኢትዮጵያዊ ባለሙያ በብዛት የሚፈለግበት ወቅት ነበርና ኮሎኔል ዶክተር መኮንን ሙሉነህ በ1957 ዓመተ ምህረት ወደ ቤልግሬድ ዩጎዝላቪያ ሜዲካል ዩኒቨርሲቲ ለተሻለ ትምህርት ተላኩ። ዲግሪያችንን የሰጠችን ጀስት አንድ የመዝገቤ ሰራተኛ ነኝ። የኔ እንትና ለዚህ ምስክር ወረቀት ልሰጥ ስላት በመስኮት ستاشين يعني نيجي نبي تاتي مسكرها كتير تماركوبن دقري بلن من لا من زي سمتا يعني all day reportsنو إذا كما كنت كما كنت سنور دكتور ما كونن تبلو سيتارانين سيتارو سوى شو تاچو علشان ده عنده شيء زانغ زي ده هو نال نبرم ده أنا كتير أنا كتو دكتور عنديت أهون هلا في نت سماي بيتاينو إني بما سوى بس كده أهون تجمعري تدرار ربع لاعري تو ሀላፊነት አለብኝ። ስለዚህ እኔ ዶክተር ሆኜ ከዚህ ሁሉ ህዝብ መካከል ምንድን ነው ማድረግ ያለብኝ እያልኩ በጣም ተጨነኩ። ስለዚህ አሁን ሁለት ነገር ሳይ አንዱ የዛን ጊዜ ሐኪም ሆነች ስትመጪ የራስሽ ጥቅም ማግኘት የምትችይበት ብዙ መንገድ አለ። ክሊኒክ መክፈት ትችያለሽ፣ ጥሩ መስሪያ ቤት ሄደሽ መስራት ትችያለሽ። ህክምና ህክምና የተከበረ ሙያ ነው። ስለዚህ ያንን ነገር ልስራ ወይስ ምንድን ነው ብዬ ስለሌለም ይሄ ህብረተሰብ ይህን ያህል ያከበረኝ የተማርኩትም ደግሞ ህብረተሰቡን ለማገልገል ስለሆነ ጤና መኮንን ሆኜ ደግሞ ብዙ ሰርቻለሁ፣ ህዝቡን አገልግያለሁ በህክምና። ስለዚህ የህክምናውን ችግር ስለማቅ ምንም አይነት መንገድ ለራሴ ጥቅም ብዬ አልሰራም፣ ለህብረተሰቡ ማገልገል አለብኝ። ስለዚህ አሁን ህብረተሰቡን ላይ ሆኜ ሐኪም ሆኜ በመቅጃ እንደ ውሃ መሳብ አልችልም። እኔ ራሴ ታች መውረድ እና ከህብረተሰቡ ጋር ተቀላቀየ መስራት አለብኝ ብዬ ነው የወሰንኩት። የኔን ያሰራር ዘዴ ዶክተር መኮንን አርአያነቱም ትዕግስቱም ጽናቱም ለአዲሱም ትውልድ በጣም ጠቃሚ ነው ብዬ አምናለሁ። የእሳቸው አንዱ ትልቁ እንትናቸው ፋብሪካ ላይም ድርጅት ላይም የወጣቶችም ጋር ስንሄድ የበጎ ፈቃድ አገልግሎት ሰጪ ለመሆን ስናስረዳቸው ስናስተምራቸው እችን ነገር ያነሷት ነበረ። 15 ሳንቲም እኮ ብትሰጡ ያንድ ሰው ህይወት ታድናላችሁ ማለት ነው። ይሄ ከሆነ ቀላል ነው። ስለዚህ አንቺም ያንን ይዘሽ እኔ መሰረት የጣልኩት በሳቸው ነው። ኮሎኔል ዶክተር መኮንን የህክምና የመጀመሪያ እርዳታ በሚል ስያሜ በ1955 ዓመተ ምህረት መጽሐፍ አሳትመው ለማስተማሪያነት እንዲውል አድርገዋል። የምናቸው የጤና ባለሙያዎች ተብለው ክሊኒክ ውስጥ የሚሰሩት ሙያቸው ዝቅተኛ ነው። ለምን አናስተምራቸውም በሚል አንድ ስድስት ነበር ጤና መኮንን ተመካከል ትምህርት የተለያየ ወሰድን። የእንዳጋጣሚ ሌሎቹ ትንሽ ኦርጋናይዝ ያደረኩት ነው ነበር ሁሉ ወስደው የቀረው የህክምና የመጀመሪያ እርዳታ። ያን የህክምና የመጀመሪያ እርዳታ እኔ ማስተማር ጀመርኩ። ለዛ ብዬ ያዘጋጀሁት ረቂቅ ነበር። ያንን ረቂቅ መጽሐፍ ጻፍ። ሁሉ የፍቅር ሰው ነው፣ ሰውን እንደ ሰው የሚያከብር ነው። ምናልባትም ከዛው ከህክምና ትምህርትና ከህክምና ዲስፕሊን ጋር የተያያዘ ሊሆን ይችላል ብዬ ነው የማስበው። ግን ከዛ ያበለጠ ደግሞ እንደዚህ አይነት ሰብአዊነት በትምህርትና በልምድ የሚመጣ ሳይሆን እንደዚህ ተፈጥሯዊ ነገር ነው ብዬ የማስበው። የሶማሊያ መንግስት በኢትዮጵያ ላይ ጦርነት ባወጀበት ወቅት
የሐረር ፖሊስ ሆስፒታልን ሲመሩ የነበሩት ኮሎኔል ዶክተር መኮንን ሙሉነህ የምስራቅ ጦር ግንባር የህክምና አስተባባሪ ኮሚቴ ሰብሳቢ በመሆን ከ1969 እስከ 1971 ሀገራቸውን አገልግለዋል። አሁንኛ ሀብለን ስለቀይ መስቀል መስራት ጀመርን። እዛ ያስተማር ብዙ ወጣቶች ቮሉንቲር ያስተማር ወታደሩን አስተማር ሴቶች አሰልጣኞች አሰልጣኝ ኮርስ ሰጠን። ስለዚህ አሁን ያ ሁሉ ሆኖ ለቀይ ለደም ባንኩ ዝግጅት አደረግን። እንደዚህ ብዙ ቁስለኞች ባሉበት ጊዜ በጣም አስፈላጊ የሚሆነው የደም ባንክ አገልግሎት ነው። እና ዶክተር መኮንን በዚህ በኩል ሀብሎ ጀምሮ በትግስት በጽናት በዛ ክፍለ ሀገር ባህር ክፍለ ሀገር የደም ባንክ አገልግሎት እንዲመሰረትና አገልግሎት እንዲሰጥ ማድረጉ መሰረተ ሐሳቡን አፍልቆ ለዛ ጊዜው ችግር የሚደርስ እንቅስቃሴ በማድረግ ይሄ የቀይ መስቀል አገልግሎት እንዲጀመር ያደረገው እሱ ነው። እሳት ከማንደድ ጀምሮ ለተፈናቃዮቹ ለቁስለኞቹ ለወጣቶቹ እንደገና ደግሞ ሚሊሻዎቹ ሲመጡ እናስተምረው ፈርስት ኤድ ለማስተማር ሰው ሲጎለኝ እኮ አስተምሩ ላቸዋለሁ። እኔ ብቻዬንም ሶስታችን እንትን ሲለን ከበዙብን ያስተምራሉ። ይሄ አለቃና እንትን የሚባል ነገር የለም እዛ። የኔ ፕሮግራም ነው ብዬ ነው እኔ የምሰራውና ፕሮግራሙን አምኜበት ስለሆነ እሳቸውም ያንን ነገር አምነውበት ነው ከኛው ጋር እንይሰሩት። እዚህ ጋር እንዲህ ነው እና ዶክተር ይሄንን አድርጉ ስላቸው ምንም ቅርም ይላቸው ነገር የለም። ድንኳን ውስጥ እንግዲህ ሰዎች መጥተው ከተለያየ ቦታ ሲቀመጡ በሽታ እንዳይዛቸው እያንዳንዱን በሽተኛ ድንኳን ውስጥ ያለውን እየዞሩ እያዩ እያንዳንዱን በሽተኛ እኔ እንጃ እዛ ውስጥ ገብቶ በጣም የታመመብን ሰው የለም። በተቻለ መጠን እነዚህ ተላላፊ በሽታዎች እንዳይኖሩ መጸዳጃ የቱ ጋ ነው መቆፈር ያለበት ሄደው እዛው ለሌሎቹ ያሳያሉ። ይሄን እንዲህ ያድርጉ እዚ ጋ መድኃኒት አግኝተዋል ወይ እዚ ጋ ምግብ አግኝተዋል ወይ ከዛ ይወጡና ደግሞ ያንን ምን እንሰጣለን ሄደው እሳቸው ፈልገው ለምነው ካላመጡ አንቺ እዚ ቁጭ ብለሽ እጅና እግሬን ነው እዚህ ቁጭ ምለው። ስለዚህ ያልሰሩት ስራ የለም ነው ምልሽ። መምራ ማሰልጠኛን አንድ ሻልጋ ወደ ሆስፒታል ግዛው ሆስፒታል ለውጠናል። የአካዳሚ መኮንኖች መመሪያ ወደ ግዛው ሆስፒታል ለውጠናል። የአካዳሚ መኮንኖች መኖሪያ ለውጠ የፈረንሳይ ካምፕ ወደ 275 አልጋ ለውጠናል። በቮለንቲየርስ ነው ያውሉ እቃው ተሟልቷል። ፖሊሶች ምን ሰዎች እንትን ጀነሬተር ኤሌክትሪክ ሰጥተውናል። መብራት የነበረው እኛ ጋር ብቻ ነው። ስለዚህ ያን አድርገን ደም አለማቋረጥ መኮንን ደም ከወንዝ ነው ወይም ታመጣ የሚሉ ነበሩ። ችግር አልነበረም። እዛው አካባቢ ነው ያለው። በቃ ራሳቸውን ለሰው ልጅ አሳልፈው ሰጥተዋል። ከዚህ በላይ ግን ምንም አይነት ሰብአዊነት የለም። በዛ ላይ ሩህሩህ ናቸው። ካዘነው ጋር አዝነው ነው ከተቸገረው ጋር ተቸግረው ነው። ቃላት የለኝም የሳቸውን የምገልጽበት። እምልሽ ለሰሩት ስራ እግዚአብሔር ይርዳቸው ብቻ ነው የምለው። እኛንም አስተምረው እኛ ደግሞ ሌሎችን እንድናስተምር አድርገው እኛ ያስተማርናቸው ደግሞ ወጥተው ሌሎቹን አስተምረው መጨረሻ ላይ ግን ሁሉ ነገር ጥሩ ነው የሆነልን። በበጎ ፈቃድ ያለምንም ክፍያ እውቀታቸውን ጉልበታቸውን ገንዘባቸውን ለበጎ ፈቃድ አገልግሎት መዋላቸውን የቀጠሉበት ኮሎኔል ዶክተር መኮንን በ1973 ዓ.ም የአዲስ አበባ ቀይ መስቀል ሊቀመንበር በመሆን ተመረጡ። ቅርንጫፍ መስሪያ ቤቱን በማደራጀት በእግሩ እንዲቆም
አደረጉ። የአዲስ አበባ ከመስቀል ግን መኮንን ሆነ አለ በተብሎ ገና አልተቋቋመ። እኔ ከሌሊት ሰዎች ጋር ጥሩ ጥሩ ሰዎች ጋር ተመረጥ። ተስፋይ ገሰሰ፣ ጳውሎስ ኞኞ፣ ማተቦች ሚኒስትሮች ሁሉ አሁን ነን ፕሬዚደንት ያደረጉት። ስለዚህ አሁን ፖሊስ ሆስፒታል ጎን ያለችዋን ለማቋቋም የአዲስ አበባ ከመስቀል አቋቋም ካቋቋም ከኋላ ደግሞ ምን ይመጣል? የአዲስ አበባ ችግር ተፈጠረ። የቱ ከዚህ ከሰሜን ለእንትን የሚመጡ በድርቁ ምክንያት ተፈናቅሎ ይመጡ። አሁን እነሱ መጥተው ከተማ ሲሯሯጡ ከመስቀል አባሉን ያልኳቸው ሰዎች መኮንን ምን ትጠብቃለ? ከተማ ሁሉ እኮ ችግረኞች ናቸው፣ አንድ ነገር አድርግ እንጂ ይሉኛል። አሁን ከብሔራዊ ማህበሩ ጋር አነጋገርና በፊት ውንጌት ትምህርት ቤት አጠገብ ነበረ የነበሩት። አሁን እነሱን ኮተቤ መንገድ ላይ መጨረሻ ፍተሻ የሚደረግበት አንድ ጥሩ ቦታ ውሃ ሰፕላይ ያለው መብራት አለው እዛ ድንኳን ሰርቼ ከ60 ሺህ ሰዎች በላይ ከንትን ከነዚህ ከመሸኘት ካደረግነው ውጪ እነዛን ሰዎች ተንከባክበናል። 3 ዓመት ነው የቆዩት፣ ብዙ አልሰሩበትም ግን አቋቋመውታል። ብራንቹን ያቋቋሙት እሳቸው ናቸው። የአዲስ አበባ ብራንቹን እኔ ከነሱ ከሳቸው ያገኘኋቸውን ወጣቶች ነው ማሰልጠን የጀመርኩት። እንደምን ነው? ደህና ነው? እንኳን ደህና መጡ። ደህና ነው? ወደ ቤቱ እንኳን ደህና መጡ። የኢትዮጵያ ቀይ መስቀል ማህበር ምክትል ሊቀመንበር በነበሩበት ጊዜ በሀገሪቱ በተከሰተው ድርቅ ዜጎች እንዳይጎዱ ከውጭ ሀገራት እርዳታም በማሰባሰብና የቀይ መስቀል መድኃኒት ቤቶች እንዲጀመሩ የራሳቸውን አሻራ አሳርፈዋል። ዶክተር መኮንን ሄዶስኪ አግባባ በሚል ተላኩኝ። እዚህኛ ሀገር ትልቅ ችግር ነበር 76-77። አሁን እኔ ምንም ችግር ስለነበረ ያሉትን ሰዎች ለመርዳት ሄድኩኝ። አሁን በሜድበስ ዴንዳው መጀመሪያ ያልኩት ሱዳን ነው። ሱዳን ሲሄድ የቀይ መስቀል ሊቀመንበሯን አገኘኋት፣ አነጋገርኳት። ቀጠሮ ይዛልኝ ምክትል ጠቅላይ የውጭ ጉዳይ ሚኒስትሩን አነጋገርኩት ሱዳን። እነሱ ደግሞ ስበሳቸው ግንኙነት አለ፣ አሳመንኩት። ስላመነ እንጃ ሳምንት ባልሞላ ጊዜ ከኬንያ እህል መጥቶ ለህብረተሰቡ እንድናከፋፍል ወዲያውኑ ኢሚዲየትሊ ውሳኔ ሰጡ። የነበሩት የኛ ቦርድ የትም ተሯርጦ ዓለም ውስጥ ሄደው እኛም ራሳችን በጽህፈት ቤቱ ኃላፊነት ላይ የነበርን ወደ $1 ቢሊዮን ገደማ ነው ያኔ እንግዲህ በአንድ አመት ውስጥ ያገባ ነው። እዚህ በስንዴ፣ በስኳር፣ በምግብ ዘይት፣ በሎጂስቲክስ ወጪ እንዲሁም የነዳጅ ወጪ የሚሆን ሀገራችን ውስጥ በእርዳታ መድኃኒቶች አስመጥተን በተመጣጣኝ ዋጋ ለህብረተሰቡ ሊደርስበት የሚችል መንገድ ተብሎ ኢሴንሽል ድረግስ ፕሮግራም ትልቅ አስተዋጽኦ የነበረው ዶክተር መኮንን ነው በዚህ ላይ። እና ያ ኢሴንሽል ድረግስ ፕሮግራም በዛ ጊዜ የውጭ ምንዛሪ ችግር በከፍተኛ ውጥረት በነበረችበት ጊዜ በደርግ ዘመን ነው አገሪቱ እነዛን መድኃኒቶች አምጥቶ ለምሳሌ እንደ ኢንሱሊን አይነት፣ እንደ ደም ብዛት አይነት፣ እንደ ዳያቤትስ በሽታ ያለባቸው ጊዜ የማይሰጡ መድኃኒቶች በጊዜው ሊደርሱ ይችላሉ እና ዶክተር መኮንን ትልቅ አስተዋጽኦ ነበረው በዛ ላይ። የህፃናት ልብ ህሙማን ማህበር የናቋቁም ጥያቄ ከዶክተር በላይ አበጋዝ ለኮሎኔል ዶክተር መኮንን ሙሉነ ቀረበ። በሙያቸው ሐኪም በመሆናቸው የህፃናትን የጤና ሁኔታ ቀድሞ የተገነዘቡ ናቸውና በ1980 ዓመተ ምህረት ጥያቄውን በመቀበል አብረው መስራት ጀመሩ። እዚህ አፍሪካ አንድነት ድርጅት ኢኮኖሚካል ኮሚሽን አፍሪካ ስብሰባ አድርገን የዲፕሎማቶችን ጠርተን ነበር። አሁን ለይጠራ ነው ምንድነው ድጋፍ እንዲሰጡን ነው በልብ ህሙማን። እዛ ተሰብስበው የነበሩት ዲፕሎማቶቹ ሲያነጋግሩ እንዴ እናንተ ሀገር እኮ ገና ቀላል በሽታ በ10 ብር በ20 ብር የሚድን በሽተኛ እናንተ አሁን ይሄ 100 ሺህ ብር በጣም ውድ የሆነ ህክምና እንዴት ብላችሁ ነው ለማቋቋም የደፈራችሁት እስከ ማለት ጠይቀውን ነበር። እኛ ግን ምንድን ነው ያለው እኛ አሁን ለመስራት የፈለግነው የሚጎዱ ልጆች አሉ፣ ይሄ 10 ብር ምናምን የምትሉትን መንግስት ይሰራዋል። የህፃናት ልብ ህሙማን ድርጅት መስራች አባል የሆኑት ኮሎኔል ዶክተር መኮንን
በስራ ውስጥ ያጋጠማቸውን ችግር ባንድ ወቅት በዚህ መልኩ ገልጸውት ነበር። እኔ ትዝ ይለኛል የሁለት አመት ልጅ አለ አንድ አጃቢ ገዘብ ስላል ነበርን አሜሪካን አገር ድረስ በቅብብሎሽ ልከናል። ለዛ ለልጁ እንዴት አንዴ ሾኪንግ ነው። እዛ ሄዶ ቋንቋ ዋንቋ ስትኝ ብሎ በቀላሉን ቋንቋ የሚሰጡ ሳማሪኛ ለየለም። እኛ ግን ሌላ ምርጫ አልነበረም። የልጁ ህይወት ለማዳን የነበረችን ገንዘብ ትንሽ ነች የትራንስፖርት ኮስት በዛ አሜሪካን አገር ላክ ነው። እዛ እነሱ ኢትዮጵያኖችን ፈልገው አክመው ላኩልን። እዚህ ያለው የቤተሰቦቹ ጭንቀት ከኛ አይባሰን። ይሄ ሁለት አመት ልጅ እንዲድንላቸው ይፈልጋሉ። እንዲድንላቸው ደግሞ እዛ ድረስ ልኮ ማሳከም እሱ ድኖ እስከመጣ ድረስ ሞቷል ብለው ነው የሚያስቡት። ታክሞ ድኗል ብንላቸው ማያምኑም እስካላዩ ድረስ። ዶክተር መኮንን እንግዲህ ምን አልሰሩም የምትዩ ስራ የለም። ገንዘብ ስናጣ ገንዘብ ለማሰባሰብ ከጓደኞቻቸው ጋር በየቦታው ይሄዱ ፈንድሬዚንግ ስናደርግ ሂልተን ፕሮግራም አሲዘው ገንዘብ የምናገኝበትን መንገድ ጓደኞቻቸው ትልቅ ሰዎችን ገንዘብ ያባለ ሀብቶችን እያነጋገሩ መተው የድሜ ልክ አባል እንዲሆኑ ገንዘብ እንዲለግሱ በማድረግ ያልሰሩት ነገር የለም። ይሄ ቤት ተሰራ። ያንንም የመጣልንን ቃ አጠናከርን ጀመርንበት። ሌሎች ተጨማሪ ቃዎች ለመግዛት የተለያዩ ድርጅቶች በአገር ውስጥም በውጭ ሀገር መረዱ። እኔ ራሴ ልቤን አመኝ ኦፕራሽን የዛሬ 10 አመት ሆኛለሁ። አንድ ጊዜ አይደለም ሁለት ጊዜ። ስለዚህ ምንድነው ልሽ የፈለኩት ይሄንን ሆስፒታል ማቋቋማችን ለአገር ለህዝብ ልጆቻችን እንዲድኑ ነው። ምክንያቱም ውድ ነበር የልብ ህክምና ለማድረግ ውድ ነው አገሬ ሳይለኝ። ያረብ የአዲስ አበባ የብሔራዊ ማህበሩ ምክትል ሊቀመንበር በመሆን በበጎ ፈቃድ በሰሯቸው ስራዎች ለሰባዊ አገልግሎታቸው በ1997 ዓ ም የሄነሪ ዱና ሜዳሊያ ተሸላሚ ሆነዋል። የሄነሪ ዱና ሽልማት ዓለም ውስጥ ከፍተኛ ሰባዊ ስራ የሰሩ ሰዎች ናቸው ሽልማቱን የሚያገኙት። ሄነሪ ዱና ቀይ መስቀልን በማቋቋም የቀይ መስቀልን ተመክሮች በማስፋፋት አሁን ምንላቸው ገለልተኝነት ሰብአዊነት ብለን ምንናገራቸው በማበልጸግ ሄነሪ ዱና ሽልማት ማግኘት ማለት ለሀገራችን ትልቅ ክብር ነው። ለእሳቸውም ትልቅ ትውስታ ነው የምለው። ምክንያቱም እሳቸው ይህን ነገር ሽልማት
እኛ ኢትዮጵያውያን በመታረቅ ሰላምን በመዋደድ ፍቅርን በአንድነት እድገትን በነበረ ጠንካራ ሴታችን ሰላማችንን እናጸናለን። ነንካ ኢትዮጵያ ነንካ ኢትዮጵያ ኦኔዮና ቦቻኒ ኦኔዮና ሱታኒ ኦኔዮና ሾጫኒ ነዛ ሾይኮ ኢትዮጵያኮ ኢዘነና ሾይኮ ኢትዮጵያኮ ዮግዴ እንተ ግደውን አበርትደ ሰላም ግደው አቺ በጋዴ ሰላም ግደው ዮግዴ የኢትዮጵያ ቴሌቪዥን ለአብሮነት ቆመ።